ጤና ይስጥልን እንደምን ዋላችሁ ተወዳጁና በጉጉት የምትጠብቁት ካባይ ጓዳ ነው ተጀምሯል። ካባይ ጓዳ ጓዳዎችን እየበረበረ ምርጥ ምርጥ መረጃዎችን ወደ እናንተ በማድረስ ለሁለት ሰዓት ቆይታውን ከእናንተ ጋር ያደርጋል። ሁላችሁም እንደምታውቁት በዚህ ፕሮግራም የአረብ መገናኛ ብዙሃን ስለ ኢትዮጵያ በተለይም ስለ ህዳሴው ግድባችን ምን አሉ ምን ጻፉ የሚለውን ጉዳይ ዳሰሳ በማድረግ ወደ እናንተ የምናደርሰው ልዩ ፕሮግራም ሆኖ ይታወቃል። እንደዚሁም በተጨማሪ ከምስራቅ አፍሪካና ከአፍሪካ ቀንድ ፖለቲካ ጋር በተያያዘ በቀጠናችን ምን እየተከናወነ ነው የሚለውን መረጃ ወደ እናንተ እንደምንዳደርስ ይታወቃል። እንደምታውቁት አባይ ጓዳው ሰፊ እንደመሆኑ መጠን በርካታ ፈርጀ ብዙ የሆኑ ጉዳዮችን እያነሳሳን ከእናንተ ከውድ አድማጮቻችን ጋር እየተወያየን ለሁለት ሰዓት ያህል አብረን ቆያለን። በዚህ ከአባይ ጓዳ ዝግጅታችን እንደተለመደው ሁለት አይነት ምዕራፎች ይኖሩናል። የመጀመሪያው ምዕራፍ የሳምንቱን አበይት ክስተቶችና በአጠቃላይ በኢትዮጵያና በህዳሴው ግድብ ዙሪያ የተጻፉ የዕለቱን ዋና ዋና መረጃዎች የምናቀርብበት ክፍለ ጊዜ ሲሆን፣ በሁለተኛው ምዕራፍ ደግሞ ከዕለቱ አበይት ክስተቶች ወይም ከሳምንቱ ዜናዎች በመነሳት ውይይት የምናደርግበት ከእናንተ ከውድ አድማጮች አስተያየት ጥቆማ ጥያቄ በመቀበል በዝግጅትም ይኖረናል። ስለዚህ በዚህ የሳምንቱን አበይት ክንውኖችና ሌሎች ከወንዛችን ከህልውናችንና ከማንነታችን ጋር የማይነጠለውን የአባይን ወንዝ እና የተለያዩ ሀሳቦችን በወንዝኛ ቋንቋ እያነሳሳን አብረን የምንቆይ ነው የሚሆነው። እንግዲህ በመግቢያችን ለማለት እንደሞከርኩት በዛሬው ዕለት የተለያዩ ርዕሰ ጉዳዮች አሉ ትኩረት አድርገን የምንነጋገርባቸው። እንግዲህ ሰሞኑን ከተነሱት የተለያዩ ጉዳዮች መካከል የአረብ ሊግ ልክ እንዳምናው ሁሉ ዘንድሮም በኢትዮጵያ ላይ ጫና ለማድረግ የሚያስችለውን የተለያዩ እንቅስቃሴዎች እያደረገ መሆኑንና ወደዛ እየተንደረደረ መሆኑን የሚያሳዩ መረጃዎች ሰሞኑን ተመልክተናል። እንደምታስታውሱት ባለፈው ዓመት ኢትዮጵያ ሁለተኛውን ዙር ሙሌት አከናውናለሁ ባለች ጊዜ በኢትዮጵያ ላይ ጫና ለመፍጠር የአረብ ሊግ ከአንዴም ሁለቴ ስብሰባ አድርገው የኢትዮጵያ አረብ ሊግ ሀገራት በኢትዮጵያ ህዳሴ ግድብ ዙሪያ የተለያዩ ውይይቶችን አድርገው የሱዳንና የግብጽ የውሃ ደህንነት ማለት የሌሎች የአረብ ሀገሮችም ደህንነት ማለት ስለሆነ እኛ ዝም ብለን የምንመለከተው ጉዳይ አይደለም በማለት ደብዳቤ በመጻፍ ለጸጥታው ምክር ቤት አስገብተው እንደነበረ እናስታውሳለን። ባለፈው ዓመት እንደዚሁ ሱዳንን በተናጠል ኢትዮጵያን የከሰሰበት ደብዳቤም ጸጥታው ምክር ቤት ላይ እንደደረሰ እናስታውሳለን። ግብጽም እንደዚሁ። ከዛ በተጨማሪ እንደውም ከአረብ ሊግ ጋር በተያያዘ ትንሽ ለየት የሚያደርገው ነገር ኒውዮርክ ላይ የጸጥታው ምክር ቤት ስብሰባውን ከማድረጉ በፊት የሎቢ ስራ ሲሰሩ እንደነበረ፣ የማግባባት ስራ ሲሰሩ እንደነበረ፣ የኢትዮጵያ ህዳሴ ግድብ ማለት በአረብ ሀገር በአጠቃላይ የተቃጣ የደህንነት ስጋት ማለት ነው እስከ ማለት በመድረስ የተለያዩ ጫናዎችን ለማድረግ ብዙ ሙከራ ሲያደርጉ እንደነበረ እናስታውሳለን። ነገር ግን ውሳኔውን ያው ሁላችንም እናውቃለን። የጸጥታው ምክር ቤት የኢትዮጵያ ህዳሴ ግድብ ማለት ከጸጥታና ከደህንነት ስጋት ጋር በፍጹም የሚያያዝ የሚቆራኝ ነገር የለውም። የኢትዮጵያ ህዳሴ ግድብ ማለት የልማት ፕሮጀክት ነው። ከዛም አልፎ የአፍሪካ ሀገራትን እርስ በርስ ለማስተሳሰር በብርሃን ለማስተሳሰር የተጀመረ ፕሮጀክት ነው እስከ ማለትና መፍትሄ ብሎ ያቀረበው ግን ለአረብ ሊግ የተሰጠው ምላሽ ማለት ነው። ለግብጽም ለሱዳን የሚሰጠው ምላሽ እንደምናስታውሰው ድርድር ተጀምሯል። ይህ ድርድርም በአፍሪካ ህብረት አማካኝነት የተጀመረ ድርድር ነው። የአፍሪካ ጉዳይ ወይም የአፍሪካ ችግር የሚፈታው በአፍሪካውያን ነው። ስለዚህ የተጀመረው በአፍሪካ ህብረት አማካኝነት የተጀመረው ድርድር መቀጠል አለበት የሚል ውሳኔን የተሰጣቸው ለኢትዮጵያ ትልቅ የዲፕሎማሲ ስኬት ነበረ እናስታውሳለን። ግብጽና ሱዳን ግን በጣም በከፍተኛ ሁኔታ ኪሳራ ደርሶባቸው የሞራል ውድቀት ሁሉ ደርሶባቸው እርስ በርሳቸው ጣት ሲቀሳሰሩ እንደነበረም እናስታውሳለን። ዘንድሮም ተመሳሳይ የሆነ እንቅስቃሴ ለማድረግ የሚያስችላቸውን አንዳንድ እንቅስቃሴዎች እያደረጉ መሆኑን እያስተዋል ነው። ስለዚህ ከዚህ ጋር በተያያዘ መረጃው ምንድን ነው የሚለውን በኋላ ወደ እናንተ እናደርሳለን። የአረብ ሊግ ምንድን ነው እያደረገ ያለው? የአረብ ሊግ ዋና ጸሐፊ አህመድ አቡል ገይጥ ምንድን ነው ሰሞኑን ያስተላለፉት መልእክት፣ ለመገናኛ ብዙሃን ምን አሉ የሚለውን ጉዳይ መረጃውን ወደ እናንተ እናደርሳለን ማለት ነው። ሌላው እንግዲህ ሰሞኑን ከተነሱት ጉዳዮች መካከል ያው እንዳልኳቸው በሮብና በአርብ የሚዲያ ዳሰሳ ፕሮግራማችን ላይ ካልደረሱት መረጃዎች መካከል አልሲሲ ባለፈው አንዳንድ የመቀዛቀዝ ስሜት አሳይተዋል የሚሉ ጉዳዮች ነበሩ። አስታውሳለሁ የዛሬ ሳምንት አብዱልፈታህ አልሲሲ የግብፁ ፕሬዚደንት ከኢትዮጵያ ህዳሴ ግድብ ጋር በተያያዘ ቋንቋቸው እየተቀየረ እየተለሳለሰ
መግለጫዎችን ከመስጠት እየተቆጠቡ የመጡበት ሰዓት ላይ እንገኛለን። ለዛም ደግሞ ማስረጃም ወደናንተ አምጥተን ነበር፣ ግን ይሄ ጉዳይ ግብጾችን አላስደሰተም። በተለይ ደግሞ የሚዲያ ተከራካሪ ሆኑ የግብጽ አንዳንድ ባለስልጣናት እንደሚሉት ከሆነ ይሄ መግለጫ ለነሱ ጥሩ ስሜት አልሰጣቸውምና የአብዱል ፈታህ ሲሲን ሐሳብ ለማስቀየር እና ከዛም ከዚህ የተለሳለሰ የነበረውን መልእክታቸውን ትንሽ ጠንከር ያለ ለውጥ ያለ መልእክት እንዲያስተላልፉ በተደረገባቸው ጫና መሰረት አብዱል ፈታህ ሲሲ ልክ እንደባለፈው አመት ማለት ነው። ባለፈው አመት ሁላችንም እንደምናስታውሰው የግብጽ ፕሬዚደንት አብዱል ፈታህ ሲሲ በሰጡት መግለጫ የግብጽን የውሃ ድርሻ ነካለው የሚል ወንድ ካለ ይንካ፣ እስኪኛን የሚሞክረን ካለ ይሞክረን እስከ ማለትም ደርሰው ነበር። አሁንም በተደረገባቸው ጫና ምክንያት ያ የተለሳለሰ የተባለው መግለጫቸው ተቀይሮ ትንሽ ጠንከር ያለ መግለጫ ወደ መስጠት የመጡበት ጉዳይም አለ። ኦፍ ኮርስ እንግዲህ እዚህ ላይ ጥያቄ ማንሳት ይቻላል። ባለፈው አመት ጠንካራ ሐሳብ ስላነሱ በኢትዮጵያ ላይ ዛቻ ስለፈጸሙ ምን አሳኩ፣ ምን ጥቅም አገኙ የሚለውን ጉዳይ ስናነሳ ዜሮ ነው ውጤቱ። ስለዚህ ዘንድሮስ እንዲህ አይነት ሐሳብ ማንሳታቸው ምንድን ነው ሊያስገኝላቸው የሚችለው ውጤት ምንድን ነው? በኢትዮጵያ ላይስ ምን አይነት ጫና ለማድረግ ሙከራ እያደረጉ ነው የሚለውን ጉዳይ በደንብ መመልከት ያለብን ጉዳይ ነው። በተለይ ደግሞ ባለፈው ሳምንት ሁላችንም እንደምናስታውሰው በድንገት ታጣቂ ኃይሎች ናቸው የተባሉ እንግዲህ ከመግለጫው እንደሰማነው ከሆነ ከጋምቤላ ክልል ርዕሰ መስተዳድር ከሰማነው መግለጫ እንደሚያሳየው ከሆነ በድንገት ታጣቂዎች የጋምቤላን ከተማ በድንገት ወረው እና ከፍተኛ የሆነ ውጊያ ተካሂዶ አንዳንድ ቦታዎችን ሁሉ በቁጥጥር ስር አውሏቸው ነበር ተቃዋሚዎች ወይም ደግሞ ታጣቂ ኃይሎች። በኋላ ግን በሰማነው መረጃ መሰረት እነዚህ ታጣቂዎች ከአካባቢው ለቀው እንዲወጡና ተቆጣጥረው የነበሯቸው አካባቢዎችም ነጻ እንደወጡ የሚያሳይ ነው። ይሄ በእርግጥ በጣም የሚገርም ነው። እንግዲህ መንግስት ባለበት ሀገር ላይ ኢትዮጵያ የምትባል ትልቅ ሀገር ባለችበት ሀገር ላይ በድንገት ታጣቂዎች መጥተው አንድ ከተማ ወረሩ ሲባል ትንሽ የሚያስደነግጥ ነው። ከዚህ ጀርባ እነማን አሉ የሚለው ጉዳይ በደንብ መታየት አለበት። ምክንያቱም ይሄ ጋምቤላ የሚባለው አካባቢ ከደቡብ ሱዳን ጋር የሚስተሳሰር አካባቢ እንደመሆኑ መጠን ግብጾች ደግሞ ከደቡብ ሱዳን ጋር ያለን ትስስር አጠናክረናል፣ ለደቡብ ሱዳን የኤሌክትሪክ ኃይል ለመስጠትም ዝግጅት ጨርሰናል እና የተለያዩ ማህበራዊ እንቅስቃሴዎችንም በጋራ ለማድረግ ወስነናል ባሉበት ካሉ በኋላ በተወሰኑ ሳምንታት ጊዜ ውስጥ ደግሞ የጋምቤላን ከተማ ተቆጣጥረና የሚሉ አንዳንድ ታጣቂ ኃይሎች እንግዲህ እንደተባለው ከሆነ የኦነግ ሸኔ እና የጋምቤላ ነጻ አውጭ ግንባር ናቸው ይሄን ያደረጉትን የተባለው። እንግዲህ ይሄን በጣም ያሳዝናል። ኢትዮጵያ ውስጥ ነጻ ለማውጣት የሚንቀሳቀሱ እንቅስቃሴዎች በጣም እየበዙብን ነው። የቤንሻንጉል ነጻ አውጭ የሚባል አለ። እንግዲህ ነጻ ወጥተው ወዴት ነው የሚሄዱት የሚለው ነገር አሳሳቢ ነው። የጋምቤላ ነጻ አውጭ የሚባል አለ። የኦሮሞ ነጻ አውጭ የሚባል አለ። እንግዲህ ሁሉም ነጻ አውጭ አለው እና እነዚህ ነጻ አውጭዎች ሁሉም የየራሳቸውን አካባቢ ነጻ እናወጣለን ቢሉ ከሆነ ኢትዮጵያ የምትባለው ትልቅ ሀገር ወዴት እየሄደች ነው የሚለው ነገር ሁላችንም እያሳሰበን ነው። ይሄ ጉዳይ ብቻ ሳይሆን እነ ግብጽና እነ ሱዳን እንዲህ አይነት ክፍተቶችን ተጠቅመው ኢትዮጵያን ለማፈራረስ የሚሰሩበት አካሄድን በደንብ እየተሰራበት ስለሆነ ሰሞኑን ተከሰተ ከተባለው ከደቡብ ሱዳን እንቅስቃሴ ጋር በተያያዘ ጉዳዩ ማን ያለው ከጀርባው እነማን ያለ የሚለው በደንብ መጠናትና በደንብ መነጋገር ያለብን ጉዳይ ሆኖ አግኝተነዋል ማለት ነው። እንግዲህ ሌላው የምናነሳው ጉዳይ በዛሬው ዝግጅታችን ላይ ከኢትዮጵያ ሕዳሴ ግድብ ግንባታ ጋር የተያያዙ መረጃዎችም አሉ። እነሱን መረጃዎች ወደ እናንተ እናደርሳለን። ከግንባታው ጋር በተያያዘ ስንት ፐርሰንት ደርሷል? ግንባታው ወዴት እየሄደ ነው? ህዝባዊ ተሳትፎስ ምን ይመስላል የሚለውን በተለይ ደግሞ ባለፈው በሚዲያ ዳሰሳችን ላይ የኢትዮጵያ ሕዳሴ ግድብ ህዝባዊ ማስተባበሪያ ጽህፈት ቤት የህዝብ ግንኙነት ኃላፊና የሚዲያ ዴስክ ኃላፊ የሆኑት አቶ ኃይሉ አብርሃም የሰጡን ቀጥታ ምልል ቃለ ምልስም ነበረ። እሱንም እናስታውሳለን። ለማንኛውም ሌላው የምናነሳቸው ጉዳዮች መካከል በኢጋድ የምስራቅ አፍሪካ የሰላምና ጸጥታ ጉዳዮችን የተመለከቱ መረጃዎችም ወደ እናንተ እናደርሳለን። ሰሞኑን የኢጋድ ድርጅት አንድ ስብሰባ አካሂዶ ነበረ ከምስራቅ አፍሪካ እና ከአፍሪካ ቀንድ ጉዳዮች ጋር በተያያዘ በሰላምና በጸጥታ ጉዳዮች ላይ አንዳንድ መረጃዎች አሉ። ስለዚህ እነዚህ መረጃዎችም ወደ እናንተ እናደርሳለን ማለት ነው። እንግዲህ እነዚህንና ሌሎች የመሳሰሉ ጉዳዮችንም ወደ እናንተ እናደርሳለን ማለት ነው። ለማንኛውም እንግዲህ እኔ ጋዜጠኛ ዑመር መኮንንና እንደገና ጋዜጠኛ መሐመድ ሲራጅ ሆነን ነው እንግዲህ ይህንን ዝግጅት ብረን የምናቀርበላችሁ። ለማንኛውም ቴክኒኩን አሁን እየመራ ያለው ሙጃሂድ ነው። ከሙጃሂድ ተረክቦ ሌሎች ተረኛ ቴክኒሽያን እስከሚመጡ ድረስ
ሙጃሂድ አብሮናል። ለማንኛውም በዝግጅታችን ዙሪያ አስተያየት ቆማ ወይም ጥያቄ ካላችሁ በስልክ ቁጥር በ011 5543316 ወይም በ011 5543319 ልትደውሉልን ትችላላችሁ። ላጭር የስልክና የድምጽ መልእክት ደግሞ 6804ንም ተጠቀሙ። ምናነሳችሁ ጉዳዮች ትንሽ ጠንከር ያሉ ናቸው። ከአረብ ሊግ ጋር በተያያዙ ወድናንተ ምናደርሳቸው መረጃዎች አሉ። እንዲሁም ደግሞ ከግብጽ መለሳለስ በኋላ እንደገና ሐሳቡን ቀይራ ደግሞ ወደ ጠንከር ያለ ሐሳብ እንደገና ለመምጣት መወሰኗ ምን ፋይዳ ሊያመጣላት ነው? ምንስ ጥቅም ልታገኝ ነው? የሚለውን ጉዳይም ወድናንተ ምናደርስ ስለሆነ ዛሬ የናንተን አስተያየትም የምንቀበልበት ሰዓት ላይ ነው የምንገኘው ማለት ነው። ለማንኛውም ወደ መጀመሪያው ርዕሰ ጉዳያችን ስንመጣ ከኢትዮጵያ ህዳሴ ግድብ ጋር በተያያዘ የጸጥታው ምክር ቤት አቋም አሳዛኝ ነው፣ ኢትዮጵያ ደግሞ የምትፈልገው የግብጽንና የሱዳንን ጉሮሮ ማነቅ ነው ሲሉ የአረብ ሊግ ዋና ጸሐፊ ተናገሩ የሚል አንድ መረጃ ነበረን። ሰደል በለድ ነው ይሄንን ያስነበበን። ሰደል በለድ ማለት የግብጽ ጋዜጣ ነው። ያው ሁላችሁም ታውቁታላችሁ። በጁን 12 2022 ላይ የተሰራ ነው። እንግዲህ የመረጃ እንደሚለው ከሆነ ከኢትዮጵያ ህዳሴ ግድብ ጋር በተያያዘ የጸጥታው ምክር ቤት አቋም አሳዛኝ ነው፣ ኢትዮጵያ ደግሞ የምትፈልገው የግብጽንና የሱዳንን ጉሮሮ ማነቅ ነው ሲሉ የአረብ ሊግ ዋና ጸሐፊ ተናገሩ ነው የሚለው። ዋና ጸሐፊው አህመድ አቡል ገይጥ ከሰደል በለድ የቴሌቪዥን ጣቢያ ጋር በነበራቸው ቆይታ እንደተናገሩት ከሆነ የጸጥታው ምክር ቤት የኢትዮጵያን ህዳሴ ግድብ ያየበት ሁኔታ ይገርማል ብለዋል ነው የሚለው። የአረብ ሊግ ዋና ጸሐፊ አህመድ አቡል ገይጥ አክለውም የጸጥታው ምክር ቤት ከዓለም አቀፍ ወንዞች ጋር በተያያዘ ዓለም አቀፍ ህጎችን ተግባራዊ ማድረግ ፈልጎ ከሆነ አቋሙ ግልጽ መሆን አለበት ሲሉ ተናግረዋል ነው የሚለው መረጃው። ኢትዮጵያ ሶስተኛውን ዙር ሙሌት ከማከናወኗ በፊት ሙሌቱ የተጋነነ እንዳይሆን ከኢትዮጵያ ጋር ለመግባባት እንሞክራለን፣ ምክንያቱም ሙሌቱ የተጋነነ ከሆነ በግብጽና ሱዳን ላይ ተጽዕኖ ማሳደሩ አይቀርምና ነው ሲሉ ተናግረዋል ነው የሚለው። እንግዲህ እንደኔ ከሆነ ይላሉ አህመድ አቡል ገይጥ፣ እንደኔ ከሆነ ከኢትዮጵያ ህዳሴ ግድብ ጋር በተያያዘ ግብጻውያን ያለምንም የውጭ ጣልቃ ገብነት ከኢትዮጵያን ጋር የመግባባት አቅም አላቸው ብዬ ነው የማስበው ብለዋል ነው የሚለው። ከኢትዮጵያ ህዳሴ ግድብ ፋይል ጋር በተያያዘ ግብጽ የሆነ እርምጃ መውሰድ እንዳለባት ይሰማኛል። ውሃን አጣርቶ የመጠቀምን ጨምሮ የከርሰ ምድር ውሃን የማውጣት እርምጃ እየወሰደች መሆኑንም አውቃለሁ ብለዋል የአረብ ሊግ ዋና ጸሐፊ አህመድ አቡል ገይጥ። ይቀጥሉና የዓለም አቀፉ ማህበረሰብ ግብጽንና ሱዳንን አዋርዷቸዋል፣ ጉዳያቸውን በትኩረት አላዩላቸውም፣ እናም የውሃ መብታቸው እንዲከበርላቸው አላደረገም ሲሉ ነው የአረብ ሊግ ዋና ጸሐፊ አህመድ አቡል ገይጥ የተናገሩት። የጸጥታው ምክር ቤት ለሰላምና ጸጥታ ዘብ ቆሜያለሁ ሲል ከወር የዘለለ ያደረገው ነገር የለም ያሉት የአረቡ ሊግ ዋና ጸሐፊ አህመድ አቡል ገይጥ ጉዳዮችን ሁሉ የሚመለከታቸው ከተወሰኑት ሀገራት ጥቅም አንጻር ብቻ ነው ብለዋል ነው የሚለው። የሰው ልጅ በዚች ምድር ሲኖር የመኖር መብታቸው ሊረጋገጥላቸው ይገባ ነበረ። የጸጥታው ምክር ቤትም ዋነኛ ተግባር ይህን መሆን ነበረበት። እነኚህ ነገሮች ተግባራዊ ባለመደረጋቸው ፍትህ እየተዛባ ነው ብለዋል ሲሉ ነው የተናገሩት ማለት ነው። እንግዲህ ይሄ መግለጫ አሁን የወጣበትን ጊዜ ስንመለከት ኢትዮጵያ ሶስተኛውን ዙር ሙሌት አከናውናለሁ ብላ በተለይ ደግሞ ከዚህ አሁን ከያዝነው ወር ቀጥሎ በሐምሌ ይጀመራል ተብሎ ነው እየተጠበቀ ያለው። ሶስተኛው ዙር ሙሌት ይጀመራል ተብሎ በታሰበበት ሰዓት ላይ አህመድ አቡል ገይጥ የአረብ ሊግ ዋና ጸሐፊ እንዲህ አይነት መግለጫ መስጠታቸው ብዙም የሚገርም ነገር አይደለም። በነገራችን ላይ የአረብ ሊግ የሚባለው እንግዲህ ግብጽ መራሽ ነው። በነገራችን ላይ ግብጾች ናቸው በበላይነት የሚመሩት። 75% የሚሆነው አረብ ሊግ ላይ ተቀጥሮ የሚሰሩ ሰራተኞች ሙሉ ለሙሉ ማለት ይቻላል 75% የሚሆኑት ግብጻውያን ናቸው። ስለዚህ እንዲህም ሰው አህመድ አቡል ገይጥም ቢሆኑ ግብጻዊ ናቸው። ስለዚህ ስለ ኢትዮጵያ ህዳሴ ግድብ ባለፈው ዓመትም የሰጡት መግለጫ ማስታወስ ይቻላል። ባለፈው ዓመት የሰጡት መግለጫ እጅግ በጣም ጠንካራ ነበረ። የዓለም አቀፉ ማህበረሰብ ጣልቃ ገብቶ ኢትዮጵያ ህዳሴ ግድብ ጉዳይ ሊያስቆምልን ይገባል፣ ሁለተኛውን ዙር ሙሌት ኢትዮጵያ ሞላለው እያለች ነው፣ ይሄ ደግሞ በግብጽና በሱዳን ህዝቦች ላይ ከፍተኛ የሆነ የደህንነት ስጋት ይፈጥራል፣ ወደ 120 ሚሊዮን የሚሆኑ ህዝቦች ወይም እስከ 130 ሚሊዮን የሚደርሱ ግብጻውያንና ሱዳናውያን በአንድ ላይ ሆነው አደጋ ይደርስባቸዋል። ስለዚህ የጸጥታው ምክር ቤት ይህን ጉዳይ ቸላ ሊለው አይገባም፣ ትኩረት ሊከታተል ይገባል የሚል ደብዳቤ ጽፈዋል። እንግዲህ እንደ ሁላችንም እንደምናስታውሰው ባለፈው ዓመት ግብጽና ሱዳን በአንድ ላይ ሆነው እንዲሁም ደግሞ የአረብ ሊግ በተናጠል ሆነው
ለጸጥታው ምክር ቤት እንዲህ አይነት ጠንካራ ደብዳቤ ጽፈው ያደረብሩ ሊግ የጸጥታው ምክር ቤት ስብሰባ ያድርግልናል ብለው እየጠበቁ በነበረበት ሰዓት ላይ ኢትዮጵያ ስብሰባው ከመጀመሩ ከሁለት ቀን ከሶስት ቀን በፊት ሁለተኛውን ዙር ሙሌት ጀምር ያለው ብላ ለዓለም ይፋ ካደረገች በኋላ ደግሞ ግብጻያንና ሱዳናያን እጅግ በጣም ከፍተኛ የሆነ ቁጣ ሲታይቶባቸዋል። ነገር ግን የሚገርመው ነገርና ደስ የሚለው ነገር የጸጥታው ምክር ቤት በኢትዮጵያ ላይ ምንም አይነት ጫና ለማድረግ አልሞከረም። በዛን ጊዜ የነበሩት የዛሬ አመት ማለት ነው የፈረንሳይ ተወካይ እንዲሁም የአሜሪካ የቱርክ የህንድ እና ሌሎች እንደ ታላላቅ ሀገራት የሚባሉት የኢትዮጵያ ዳሴ ግድብ የልማት ፕሮጀክት መሆኑን ነው የምናውቀው። ያን ብቻ ሳይሆን የውሃ ጉዳዮችን በተመለከተ የጸጥታው ምክር ቤት ከዚህ በፊት ተቀምጦ መክሮበትም አያውቅም። እንዲህ አይነት ጉዳዮች ለምንድን ነው ወደ ጸጥታው ምክር ቤት የመጡት? እኛ መመልከት ካለብን በአለም ላይ የደህንነት ስጋት ያመጣሉ የሚሉ ስጋት ጉዳዮች ካሉ፣ የሰላም ጉዳዮችን ይፈታተናሉ የሚባሉ ጉዳዮች ካሉ እነሱን ጉዳዮች እንመለከታለን እንጂ የልማት ፕሮጀክት ለምንድን ነው ወደ ጸጥታው ምክር ቤት የሚመጣው በሚል ምክንያት ጉዳዩ ውድቅ እንደተደረገባቸው እናስታውሳለን። እንግዲህ ዘንድሮም ተመሳሳይ የሆነ ጫና ለማድረግ ነው ማለት ነው እኔ አህመድ አቡል ገይት ምንም እንኳን የአረብ ሊግ ዋና ጸሐፊ ቢሆንም ግብጻዊ ስለሆኑ የግብጽን አጀንዳ እንደሚያራምዱ ይታወቃልና አሁንም ተጨማሪ ጫናዎችን ለማድረግ እንቅስቃሴ እየሞከሩ ነው። ግን ከባለፈው ስህተታቸው መማር ያለባቸው ነው ይመስለኝ። ምክንያቱም የጸጥታው ምክር ቤት ከዚህ በኋላ የኢትዮጵያን ጉዳይ በተለይ የኢትዮጵያ ዳሴ ግድብ ጉዳይ ዳግም ተቀምጦ የሚመለከተውም አይመስልም። እንደምታስታውሱት ባለፈው ሁለት ወር ምናምን አካባቢ ግብጽና ሱዳን ለጸጥታው ምክር ቤት ደብዳቤ ያስገብተዋል ዳግም ጉዳዩ ይታይልን ብለው ነበረ። ነገር ግን በዩክሬንና በራሽያ መካከል የተደረገው አሁን ምን እየተደረገ ያለው ግጭት ከተነሳ በኋላ የዓለም ህዝብ እጅግ በጣም ቢዚ ስለሆነ በዚህ ጉዳይ ይህን ጉዳይ የሚመለከተላቸው ሰው አጥተው ነው እንጂ ዳግም ደብዳቤ ከጻፉ ሁለት ወር ሶስት ወር ሆኗቸዋል ማለት ነውና ቀድመው ነው ያስገቡት። ግን የጸጥታው ምክር ቤት ይህን ጉዳይ ለማየት ፈቃደኛም ስላልሆነው ማለት ይቻላል እስካሁን ድረስ የዘገየበት ምክንያት ያላዩበት ምክንያት ለዚህ ነው ማለት ይቻላል። ግብጻያን ያለምንም የውጭ ጣልቃ ገብነት ከኢትዮጵያን ጋር የመግባባት አቅም አላቸው ብዬ ነው ማሰበው ይላሉ። በሌላ በኩል እንግዲህ ያ ማለት ምን ማለት ነው? በአንድ በኩል እንግዲህ ለሰላምም ዝግጁ ነን ከኢትዮጵያ ጋር ቁጭ ብለን ለመነጋገርም ዝግጁ ነን ይላሉ። በሌላ በኩል ደግሞ አንድ የሆነ እርምጃ መወሰድ እንዳለበት ግን ይሰማኛል ሲሉ ደግሞ በኢትዮጵያ ላይ ዛቻ የፈጸሙበት ቃለ ምልልስ ሆዶ አግኝተነዋል ከሰደል በለድ የቴሌቪዥን ጣቢያ ጋር ያደረጉትን ስንመለከት ማለት ነው። የዓለም አቀፉ ማህበረሰብ ግብጽና ሱዳንን አዋርዷቸዋል ነው ያሉ ያሉት። እንግዲህ የባለፈው አመትን ያሳውሱ ነው ጉዳያቸውን በትኩረት አላዩላቸውም እናም የውሃ መብታቸው እንዲከበርላቸው አላደረጉም ነው ያሉት አህመድ አቡል ገይት። የአረብ ሊግ ዋና ጸሐፊ ግን ይሄ ጉዳይ በፍጹም ከሱዳንና ከግብጽ መዋረድና ለመዋረድ ጋር የሚያያይዘው ነገር የለም። ግብጽ፣ ሱዳንና ኢትዮጵያ በአፍሪካ ህብረት አማካኝነት ድርድር እያደረጉ መሆኑ ይታወቃል። ድርድሩንም ደግሞ የረገጡና ያበላሹ እንቅፋት እየፈጠሩ በየጊዜው ለድርድሩ እንቅፋት የሆኑት እነማን እንደሆኑም በደንብ ይታወቃልና አህመድ አቡል ገይት ከዚህም አልፈው የጸጥታው ምክር ቤትን ለመተቸትም የሄዱበት አካሄድ ተገቢ እንዳልሆነ ተመልክተናል። የጸጥታው ምክር ቤት ለሰላምና ጸጥታ ዘብ ቆም ያለው ሲል ከወሬ ዘለለ ያደረገው ነገር የለም ሲሉ ተችተዋል ነው የሚለው። እንግዲህ ከወሬ ዘለለ ነገር ምን እንዲያደርግላቸው ፈልገው ነበረ? የኢትዮጵያ ህዳሴ ግድብ ጉዳይ የአፍሪካ ጉዳይ ነው። የአፍሪካ ጉዳዮች መታየት ያለባቸው በአፍሪካውያን ነው። ይሄ ደግሞ መላው አፍሪካውያን የተስማሙበት ጉዳይ ነው። በዚህ ጉዳይ አንስማማም የሚል አፍሪካዊ ካለ አፍሪካዊነቱ ጥያቄ ምልክት ውስጥ የሚወድቅ ይሆናል ማለት ነው። ስለዚህ እነሱ ከዚህ በፊትም ደቡብ አፍሪካ የአፍሪካ ህብረት መሪ በነበረችበት ጊዜ የደቡብ አፍሪካን መሪዎች በግለሰብ በፐርሰናሊ እስከ መስደብ የደረሱበት መግለጫ እናስታውሰዋለን። መረጃው በእጃችን አለ። ከዛ በኋላ ደግሞ ዲሞክራቲክ ኮንጎ ከደቡብ አፍሪካ ቀጥለው የመጡ እነሱ ነበሩ። በጣም ተስፋ ጥለውባቸው ነበረ። ፕሬዚደንቱን በግል እየጠሩ ካይሮ ድረስ የተመካከሩበት ሁኔታም ነበረ። ነገር ግን እንደሚታወቀው የአፍሪካ ህብረት በተቋም የሚመራ እንጂ በግለሰቦች እንደማይመራ ይታወቃልና አሰራሩ በሙሉ ተቋማዊ ስለሆነ በኢትዮጵያ ላይ ጫና ማድረግ የሚያስችላቸው ምንም አሰራር እንደሌለ ክፍተት እንደሌለ ያረጋገጠበት ሂደት ነው። ከደቡብ ከዲሞክራቲክ ኮንጎ ቀጥሎ ደግሞ ያው ሴኔጋል ነበረች መጣች። ግን በሚገርም ሁኔታ ሴኔጋል እስካሁን በጉዳዩ ላይ ጣልቃ ለመግባት ምንም አይነት እንቅስቃሴ እያደረገች እንዳልሆነ ነው መረጃዎች የሚያሳዩት። ለዚህ ትልቁ መረጃ መጀመሪያ ላይ እንደመጡ የኢትዮጵያ ዳሴ ግድብ ጉዳይ እንመለከተዋለን፣ ድርድሩን እናስኬደዋለን የሚል መግለጫ ቢሰጡም እስካሁን ድረስ ግን
ከባለፈው አፕሪል ወር ጀምሮ በሶስቱ ሀገሮች መካከለ እየተደረገ ያለው ድርድር እንደቆመ መሆኑ ይታወቃል። ግን ይሄንን ድርድር ለማስቀጠል ምንም እየተደረገ እንዳልሆነ ግን መረጃዎች በደንብ ያሳዩናል ማለት ነው። እንግዲህ ከዚህ ከሰሞኑን የአረብ ሊግ ዋና ጸሐፊ አቡል ገይት በኢትዮጵያ ላይ ጫና ለማድረግ የሞከሩባቸውን አካሄድ ሰደል በለት የቴሌቪዥን ጣቢያ ብቻ ሳይሆን ወይም ደግሞ ጋዜጣቸው ብቻ ሳይሆን አሽርቀል አውሰት የተባለው የግብጾች ጋዜጣም በተመሳሳይ ሁኔታ የሚከተለውን መረጃ ጽፏል። የአረብ ሊግ ዋና ጸሐፊ ግብጻዊ አህመድ አቡል ገይት ኢትዮጵያ የታላቁ ዳሴ ግድብ ሶስተኛ ዙር የውሃ ሙሌት ለተከናውን መሆኑን በተመለከተ በሰጡት መግለጫቸው ነው እንግዲህ ዓለም አቀፉ ማህበረሰብ የተቹት። የዋናው ኃላፊው ትችታይ ንግግር ግብጽ በግድቡ ዙሪያ ጣልቃ የከተተቻቸው የዓለም አቀፍ አካላት ውጤት አልባ መሆናቸው ለግብጽ የውድቀት ምክንያት ነው የሚል ምክንያት የሚንጸባረቅበት ነው የሚለው ግብጻዊ አቡል ገይት ከመንግስታቱ ድርጅት የጸጥታው ምክር ቤት ጀምሮ መላው ዓለም አቀፉ ማህበረሰብ ግብጽን መታደግ ላይ ከሽፏል ሲሉ ነው የተደመጡት። እንግዲህ የጸጥታው ምክር ቤት ዓለም አቀፍ ሰላም እና ደህንነትን የማስጠበቅ ኃላፊነት አለበት ነው ያሉት። አቡል ገይት ከትላንት በስቲያ ማለት ነው እሁድለት ማለት ነው በቴሌቪዥን በተሰራጨው መግለጫቸው ወቀሳቸውን ያሰሙ ሲሆን በግብጽና በሱዳን የሚኖሩ ከ150 ሚሊዮን በላይ ሰዎችን ደህንነት ለመጠበቅ የጸጥታው ምክር ቤትና ዓለም አቀፉ ማህበረሰብ የወሰደው ምንም አይነት እርምጃ ባለመኖሩ አዝናለሁ ማለታቸውን አሽርቀላው ሶት አስነብቧል። የአረብ ሊግ ዋና ጸሐፊው ሀገራቸው ግብጽ 55 ቢሊዮን ኪዩቢክ ሜትር የሚገመተውን የናይል ውሃ ድርሻዋን አሳልፋ አትሰጥም ብለዋል። እንግዲህ ከዚህ መግለጫቸው እንደምንረዳው ነገራችን ላይ ተከብራችሁ አድማጮቻችን ቀደም እንዳልነው የአረብ ሊግ የሚባለው ግብጽ መራሽ ነው ብለናል። ግብጽ መራሽ መሆኑ ብቻ ሳይሆን ዋና ጸሐፊውም ግብጻዊ ስለሆኑ እየሰጡ ያሉት መግለጫ እንደ አረብ ሊግ ሳይሆን እንደ ግብጻዊ ሆነው የሚሰጧቸው መግለጫ መሆኑን እዚህ ላይ በግልጽ ያሳየናል። ምንድነው ያሉት? ግብጽ 55 ቢሊዮን ኪዩቢክ ሜትር የሚገመተውን የናይል ውሃ ድርሻዋን አሳልፋ አትሰጥም ነው ያሉት። እንግዲህ እየተናገሩ ያሉት ምንድነው እንደ ግብጻዊ ሆነው እንጂ እንደ አረብ ሊግ ዋና ጸሐፊ ሆነው አይደለም እየተናገሩ ያሉት። በግልጽ የሚያሳየ ነገር ነው። የካይሮ አመታዊ ውሃ ኮታ ላይ ተጽዕኖ ሳታደርግ ዳሴ ግድቡን ሙሌት የምታከናውን ከሆነ አዲስ አበባን ለማግባባት ምንም አይነት የውጭ አካላት ጣልቃ ገብነት ላያስፈልግ ይችላል በማለት ቁጭት አዘል አስተያየት ሰጥተዋል ነው የሚለው አቡል ገይት። ከዚህ ባሻገር በውሃ ጉዳይ የሚመለከታቸው አካላት ውሃን መልሶ በመጠቀምና ዘመናዊ የመስኖ መሳሪያዎችን በማሻሻል እንዲሁም በከርሰ ምድር ውሃና ጠብታ መስኖ ላይ አተኩረው ይሰሩ ዘንድ ጥሪ አቅርበዋል ነው የሚለው። በነገራችን ላይ ግብጾች እንግዲህ ባለፈው መላው ግብጻውያን ያልወደዱት መግለጫ ይሄው ነበር። የግብጹ ፕሬዚደንት አብዱል ፈታህ ሲሲ እኛ ከጎረቤት ሀገር ጋር በተለይ ደግሞ ከኢትዮጵያ ጋር ሰጣ ገባ ውስጥ መግባት የለብንም፣ ግብ ግብ ውስጥ መግባት የለብንም፣ ብዙ አማራጮች አሉን፣ የከርሰ ምድር ውሃ አውጥተን መጠቀም እንችላለን፣ የቀይ ባህርንም እንደዚሁ ወደ መጠጥነት ቀይረን ልንጠቀምበት የምንችላቸው በርካታ አጋጣሚዎች አሉን፣ ከዛም በተረፈ የውሃ አጠቃቀም ባህላችንንም ማሻሻል አለብን፣ ውሃ ማባከን የለብንም፣ አንድን ውሃ መላልሰን 2-3-4 ጊዜ መጠቀም የምንችልበት ሁኔታም ስላለ ይህን ላይ ትኩረት አድርጉ እንጂ አሁን ከኢትዮጵያ ጋር ያለን ጉዳይ ያበቃለት ጉዳይ ነው ወደ ማለት መደርሰው ነበረ። ግን በሁለተኛው ጉዳያችን ላይ በምንመለከተው በዝርዝር በምንመለከተው ጉዳይ ነው ይሄ። በነገራችን ላይ እሱ ላይ በደንብ እንመጣበታለን እንጂ ይህንን የተለሳለሰ አቋማቸውን ግብጻውያን ባለመውደዳቸው ምክንያት ከፍተኛ የሆነ ውርጅብኝ ወርዶባቸው የአብዱል ፈታህ ሲሲ አቋማቸውን ወደ መቀየር የመጡበት ሁኔታ አለ። አቋማቸውን እንዴት ቀየሩ፣ መግለጫው ምን ይመስል ነበር የሚለውን ወደ በሁለተኛው ዝግጅታችን ላይ በደንብ አድርገን የምንመለከተው ጉዳይ ነው። ግን ይህን አሁን ያለንበትን ጉዳይ ስንቀጥል አሽርቀላው ሶት በዘገበው መሰረት የጸጥታው ምክር ቤት በወርሃ መስከረም አጋማሽ ሶስቱ ሀገሮች በአፍሪካ ህብረት ጥላ ስር የሚደረገውን ድርድር እንዲቀጥሉ መጠየቁና በግድብ አሞላልና አሰራር ላይ በተገቢ የጊዜ ሰሌዳ አዘጋጅት ስምምነት ላይ መድረስ እንደሚያስፈልግ ማሳሰቡን አስታውሷል ነው የሚለው። የአረብ ሊግ በግድቡ ላይ ባለፈው ዓመት የግብጽና ሱዳንን አቋም ደግፎ መግለጫ ማውጣቱን ጨምሮ የዋሳው አሽርቀላው ሶት በወቅቱ ኢትዮጵያ ያልተገባ በነበረበት የአረብ ሊግ ጣልቃ ገብነት ቁጣዋን መግለጿና የሊጉን መግለጫም ውድቅ እንዳደረገች አስታውሷል ነው የሚለው። በነገራችን ላይ ይህን የጸጥታው ምክር ቤት መግለጫ ባለፈው ዓመት የወሰነውን ውሳኔ በተመለከተ ግብጻውያን እርስ በርሳቸው ሲወዛገቡ እንደነበረ መረጃዎች በእጃችን አሉ። እንደው በአጭሩ ለማስታወስ ያህል ሁሉ አብዛኛዎቹ ግብጻውያን የጸጥታው ምክር ቤት መግለጫ የግብጽን የተቃወመ ነው፣ ግብጽ በፍጹም በዚህ ላይ ኪሳራን ያስከተለች ውጤቱ ዜሮ ነው የሚል መግለጫ ነበር ሲሰጡ የነበረው። አንዳንዶቹ ደግሞ
በአፍሪካ ህብረት አማካኝነት ግን ባጭር ጊዜ ውስጥ በተወሰነ ጊዜ ውስጥ ድርድሩ እንዲካሄድ መወሰኑ በራሱ ለየግብጽን ጥቅም ወይም ደግሞ የግብጽን አቋም ደግፋል የሚሉም ነበሩ። ዞሮ ዞሮ ግን አብዛኛዎቹ ግብጻውያን እንደሚሉት ከሆነ እንደኛም በግልጽ እንደተረዳነው ከሆነ የጸጥታው ምክር ቤት መግለጫ የኢትዮጵያን የዲፕሎማሲ የበላይነት ያስመሰከረ መሆኑን በግልጽ ማየት ይቻላል። ግብጻዊ አረብ ሊግ ወቀሳ እንግዲህ ሲጠቃለል በአባይ ጉዳይ ዓለም አቀፉ ማህበረሰብ ምዕራባውያን የጸጥታው ምክር ቤት ተዋድነው ለካይሮ ጥቅም ያደረጉ ጥረት በኢትዮጵያውያን አንድነት ከሽፏል የሚል መልእክት ነው ያሰላለፉት ማለት ነው። እንግዲህ የግብጾች እንትን ወይ ደግሞ የአረብ ሊግ ጫና አሁን በሰማነው እና በተመለከተነው ሁኔታ ሶስተኛው ዙር ሙሌት እየመጣም ስለሆነ ጫና ለማድረግ እየሞከሩ ነው። በነቀደምም እንዳልነው ግብጽና ሱዳን ለጸጥታው ምክር ቤት ደብዳቤ ማስገብተዋል የዛሬ 2 ወር አካባቢ። ነገር ግን በዩክሬንና በራሽያ መካከል የተነሳው ድንገተኛ የሆነ ጦርነት ምክንያት ያለም አቀፉ ማህበረሰብ በዚህ ጉዳይ ላይ እጅግ ከሚገባው በላይ ቢዚ ስለሆነ የኢትዮጵያ ግዳሴ ግድብ ጉዳይ ደግሞ ምናን ተመልክተውት የለማት እንጂ የግጭት ጉዳይ እንዳልሆነ ስለተረዱ ይሄን ጉዳይ ስላቆዩት እንጂ ግብጽና ሱዳን ደብዳቤ ማስገባታቸውን እናስታውሳለን። እንግዲህ ይሄንን ደብዳቤ ለማጠናከር በሚመስል አይነት መንገድ ነው እንግዲህ አቡል ገይጥ ግብጻዊው የአረብ ሊግ ዋና ጸሐፊ አህመድ አቡል ገይጥ ይሄንን መግለጫ አይሰጡት ማለት ይቻላል ማለት ነው። እንግዲህ ምን ውጤት ሊያስከትል ይችላሉ? የአረብ ሊግ ምናልባት ዳግም ስብሰባ ሊያደርግ ይችል ይሆን? ስብሰባ ካደረጉ ደግሞ ምን አይነት ውሳኔ ሊያስተላልፉ ይችሉ ይሆን? ዳግም አምና የጻፉትን አይነት ደብዳቤ ለጸጥታው ምክር ቤት ይጽፉ ይሆን የሚሉ ጥያቄዎችን ወደ በኋላ እያነሳን ልንነጋገርባቸው እንችላለን ማለት ነው። እንግዲህ ወደ ሁለተኛው ጉዳያችን የግብጽ ፕሬዝዳንት አብዱል ፈታህ ሲሲ ባለፈው ሳምንት የተለሳለሰና የተቀዛቀዘ መግለጫ ሰጥተዋል ከኢትዮጵያ ዳሴ ግድብ ጋር በተያያዘ። ግብጽ እጅ ሰጥታለች፣ ግብጽ ተሸንፋለች፣ ግብጽ ተዋርዳለች የሚሉ ወቀሳዎች እየበዙባቸው ስለመጡ አብዱል ፈታህ ሲሲ የግብጽ ፕሬዝዳንት ትንሽ ጠንከር ያለ ከአምናው ጋር ተመሳሳይነት ያለው መግለጫ ሰጥተዋል። ይህ መግለጫ ምንድን ነው? ይህን መግለጫ በመስጣታቸውስ ምን አይነት ውጤት ያመጣሉ የሚለውን ጉዳይ ከረፍት በኋላ ተመልሰን ስንመጣ ምንነጋገርበታለን። አድማጭ አለን። ከአድማጭ በኋላ ወደ እናንተ አደርሳለሁ ያልኩትን መረጃ አደርሳለሁ። አሎ። ሄሎ፣ ጤና ይስጥልኝ። እንደምን አላችሁ? መሬ አብሮ ይስጥልን። አብሮ ይስጥልን። እንዴት ነህ? እግዚአብሔር ይመስገን፣ ክብሩ ይስፋ። መምህር እንዳልክ የትነት ከሰሜን ጎንደር? አዎ፣ አሁን ከሰሜን ጎንደር ነው፣ አዲስ አበባ አይደለም። እውነት ነው። እንግዲህ ወደዚህ ወደ ሀገር ተመልሻለሁ። በጣም አሪፍ። ያ ለጣቢያው ለፕሮግራሙም ለአንተም በጣም አሪፍ። አባይ ጓዳ ቤተሰቦች አክብሮቴ ላቅ ያለ ነው። እናመሰግናለን። እኛም እጅግ አድርገን ነው የምናመሰግነው። እንደሚታወቀው መሬ ከቡባ እስከ ጸጥታው ምክር ቤት የደረሰው ታላቁ የዳሴ ግድብ በዓለማችን ረጅሙን አባይ ወንዝ ላይ ተንተርሶ እየተገነባ ያለ ወርሃ መጋቢት 2003 ዓመተ ምህረት በቀድሞ የጠቅላይ ሚኒስትር መለስ ዜናዊ የመሰረተ ድንጋይ ተቀምጦለት ሳሊኒ በተባለው ኢጣሊያን የግንባታ ኩምፓንያ ግንባታው የተጀመረ ሲሆን ፕሮጀክቱ እንደሚታወቀው 11ኛ ነው ጽፍኗል። የግድቡ ሙሉ ወጪ በኢትዮጵያ መንግስትና አማካኝነት የተሸፈነ ባለፈው ጊዜ ኢትዮጵያ ከግድቡ የህዳሴው የመጀመሪያ በረከት ተቋዳሽ ሆናለች። 4.2 ቢሊዮን ዶላር ወጪ የሚደረግበት ታላቁ የህዳሴ ግድባችን ታዲያ ሙሉ ስራው ሲጠናቀቅ ከ5ና ከዛም በላይ መጋዋት ያመነጫል ተብሎ የሚጠበቅ ሌሎች የግድብ ተግባራቶችን ያስካተተ የናይል ተፋሰስ ሀገራት በተለይ የታችኞቹን ግብጽና ሱዳንን ከጎርፍ አደጋ ለማዳን በደረቅ ወቅታቸው እንኳን የውሃ ቋት ሆኖ የሚያገለግል ሲሆን ፍትሃዊ የውሃ አጠቃቀም መርህ ያደረገ ታላቅ ፕሮጀክት እንደሆነ ይታወቃል። ነገር ግን ኡመሬ ከኛ ወዲያ ላሳር ያሉት እነዚህ ሀገራት ለዘመናት ግፍና በደል ሲሰሩብን የነበረውን የተፈጥሮ ጸሀፍ ተጠቅመን እንዳንድ ለማና ውሃ ወቃዊ ማዕቀፍ እና አስገዳጅ አሳሪ ውሎች እንዲኖሩት የተለመደውን ከልክ ያለፈ ራስ ወዳድነት በመጎናጸፍ ዛሬም ድረስ ውይይቶችና ንግግሮች ፍሬ እንዳያፈሩ እያደረጉ ነው። ሲጠናቀቅ 74 ቢሊዮን ኪዩብ ሜትር የሚይዘው ታላቅ ግድብ በሁለት ዙር ሙሊት ከ17.5 ቢሊዮን ኪዩብ ሜትር ውሃ ይዘናል። ከ16 ተርባይኖች በአንዱ ኃይል እያመረትን ለሶስተኛ ውሃ ለመያዝ እየተዘጋጀን እንዳለንና ግድቡ አብዛኛው ስራዎች እየተጠናቀቁ ሲሆን ግድቡን በምን መልኩ ፍጻሜ ላይ እናብቃ፣ ቀጣይ የግድቡ ዘለቄታዊ ግልጋሎት በምን መልኩ እናረጋግጥ የሚለውን ነገር ከመንግስታችን ጋር እጅና ጓንት ሆነን መስራት ይጠበቅብናል እላለሁ። ነገር
የኛ ክረምት ወራት እየተቀረበ በመጣ ቁጥር ያደራጅስ የሚሆነ የታላቁ የዳሴ ግድብ ጉዳይ ከሰሞኑ አንዴ በአረባል ሊክ ሌላ ጊዜ ደግሞ ከበደስ በደቡብ ሱዳን ያለውን በተለይ በጋምቤላ ያለውን ግንኙነት የበለጠ በማሻከር በጸጥታ ጉዳይ ላይ በታላቁ ፕሮጀክት ላይ ሌላ አደጋ ለመደቀን በተለይ ግብጽ እየተንቀሳቀሰች እንዳለች እናውቃለን። እንዴ ለጻውጪ የሚለው ነገር ላይ ከየት መጣላልከኝ? እውነት ነው። በተለይ በንጹሃን ላይ ግብ ደርሷል ይባልበት ከደርግ ዘመን ጋር ቢነጻጸር እንኳን ያሁሩ በጣም ግራ የሚያጋባ የከተም ጊዜ ሁኔታ ለመተበይ እንኳን የሚያስቸግር ነው። ይሄን ያልኩበት እንግዲህ ከሰሞኑ ክብር ተክላይ ሚኒስተር ለዚህ ተወካዮች ምክር ቤት በተለይ በኦሮሚያ በአማራ ክልልና በቤንሻንጉል ህግ ማስከበር ላይ በተወሰደው እርምጃ የመጣውን ለውጥ አይተናል። ለምንድን ታቤላ ላይ እንደ አይነት ነገር ማይደረገው የሚለውን ነገር እንዳብለት ማንሳት ፈልጋለሁ። ከዛ ውጭ ያሁኑ የኢትዮጵያ ወቅታዊ ሁኔታ የተፈጠረው በተለያዩ ግዛቶች በተከበሩ ፈንጆች መሆኑን ብዙዎች የምንስማማበት ጉዳይ ነው። በዘመናዊ ኢትዮጵያ ታሪክ ውስጥ እንኳን ከሁሉም በፊት በዘር በመደራጀት ያስተማረው የተገበረው ህዋት ሲመሰረት ያዘው ሀሳብ ኢትዮጵያ ማዘመን ታላቋን ሁን ማድረግ ወይ ሌላ መልካም ነገር አልነበረም። ማንን እናጥፋ ምን እንዝረፍ ጥላቻና ለመተማመን ህዝቦች መካከል ለመፍጠር ምን እንስራ የመሳሰሉት ማንም ሰው የሆነ ፍጡር በሀገሩ ላይ የማያስበውን ተንኮፌራ ነበር ይዞ ለትግል በረሃ የገባው። በየጊዜው እየፈነዳ ኢትዮጵያ የሚያደማት ከዚህ በላይ የከፋ ፈንጂ የለም። ከዚህ በኋላ ነው እንግዲህ የኦሮሞ ህዝብ ነጻ አውጪ የአማራ የጋምቤላ የኦጋዴን እየተባለ ሁሉም በየአካባቢው የማይከሽፍ ፈንጂ ይቀብር የጀመረው። ይሄን ነገር መንግስት አሁንም ቢሆን ተበጥቶ ሊሰራበት ይገባል ብዬ አስባለሁ። ከዛ ውጭ ግን መጨረሻ ላይ የማደርገው ነገር በዓለም ደንበር ተሻጋሪ ወንዝ ያላት አገር ኢትዮጵያ ብቻ አይደለችም። የታችኞቹ ሀገራት እረፍት ነስተው የሚያንገላቷት ደግሞ እኛ ኢትዮጵያውያን ብቻ ሆኑን አጽንኦት ሰጥታ ለዓለም መናገር ያለብን ጊዜ እውነታ አሁን ነው ብዬ አስባለሁኝ። ስለዚህ አሜሪካ እንደነ ቱርክ፣ ብራዚል፣ ራሻ እንድ ከሌሎች ሀገራቶች ጋር በሚጋሩት ወንዝ ላይ ግድቡ ሲሰሩ ማንንም ያላማከሩ ምንም ደግሞ ማንም እንዲል ያደርጋቸው እንዳልተሳነም ይታወቃልና የኛ ኢትዮጵያኖች ፈተና የበዛው ግን እንደ ሌሎች ሀገራቶች ክንደብርት ባለ መሆኑ የተነሳ መሆኑን በተለይ አሁን ላይ መገንዘብ ተገቢ ነው ብዬ አስባለሁ። ከዚህ ድህነት ለመውጣት ደግሞ ጥርሳችንን ነክሰን መስራት ተገቢ ነው ብዬ አምናለሁ። ከዛው ግን አባይ የጋራ ሀብት እንጂ የተናጠል የግብጽና የሱዳን እንዳልሆነ ይታወቃል። የአረብ ሊግ ሚዛናዊነት የጎደለው ኤሎችን የአባይ ባለቤትነት የሆኑት የተፋሰስ ሀገራት ወደ ጎን በመተው ለሁለት ሀገራት ብቻ ስለሚያዳላ የቀጠናው ድርጅት ትዝብት ላይ የሚጥል ጉዳይ ነው በግሌ ብዬ አስባለሁ። ከዛ ይልቅ ግን ሶስቱም ሀገራት በጋራ ተጠቃሚ የሚያደርግ መፍትሄ በማምጣት የተዛባና ምክንያት ያልሆነ አቋም ቢያስተካክል ለተቋሙም ጥሩ የሚመስሉ ይታየኛል። ሌላው ዋነኛው መጨረሻ ማደርገው ግን አሁንም ቢሆን ግድቡ ፍጻሜ ላይ ደርሶ የበለጠ በረከቱን ተቋዳሽ በምን ሆነበት አቋም ላይ ሁላችንም ቢሆን በጋራ መስራት ተገቢ ነው። መንግስትም ባዘለት ከነቀጠሮ መሰረት ሙሊቱ መከየድ አለበት። ከዛው ውጭ ደግሞ ግድቡን አደጋ ላይ በማይጥል መልኩ በተለይ በደለል እንዳይሞላ ደግሞ አረንጓዴ አሻራችን ዘንድሮ አራተኛ ጊዜ እናካሄድ ነው። እሱን ደግሞ ውጤታማ ከመሆን ሁላችን በነቂስ እንሳተፍና ልንረባረብ ይገባል እላለሁ። ክብረት ይስጥልኝ መሬ፣ እስከመጨረሻው ከእናንተ ጋር ነኝ። እጅግ አድርገን እናመሰግናለን። መምህር እንዳልክ ጌትነት ከሰሜን ጎንደር፣ ሰሞኑን ከአዲስ አበባ ነበረ የምትሰጠን መረጃ። ድምፅህም ኖርማል ስለሆነና ጉንፋኑ ስለለቀቀህ ፈጣሪን አላህን እናመሰግናለን። አሜን ለሁላችን እናመሰግናለን። እሺ የተከበራችሁና የተወደዳችሁ አድማጮቻችን፣ አዋሽ 90.7 ላይ ነው የምትገኙት። ፕሮግራሙ ከአባይ ጓዳ ይሰኛል። መምህር እንዳልክ ጌትነት ከዚህ በፊት ከሰሜን ጎንደር ነበረ፣ ከዛ በመሀልም ለሆነ ጉዳይ መጥቶ አዲስ አበባ ላይ ነበረ አንዳንድ መረጃዎችን የሚሰጠን። አሁን ደግሞ እንግዲህ ከሰሜን ጎንደር ተመልሶ እጅግ የሚገራርሙ መረጃዎችን ነው እየሰጠን ያለው። አንኳር የሆኑ መረጃዎችን ነው ያስተላልፈልን። በአድማጮቻችን ስም እጅግ አድርገን እናመሰግናለን። ሌላ አድማጭ አለህ እያለኝ ነው ስንቴ። አሎ አሎ፣ ማርዬ። ሰላም ሰላም ሰላም። ወለተ ማርያም። ወለተ ማርያም፣ ደህና? እንዴት ነሽ? ደህና ነሽ? አለሁልሽ። አዋሽ ተበላሽቶብን ሰሞኑን። አዎ፣ እኛም ትንሽ ከእናንተ ጋር ተራርቀን በጣም ጨንቆን ነበረ። አንተ ምሮብም አርብም አላቀረብክም፣ ተጨናንቀን ነበረ። እውነት ነው። ግን ያው መረጃዎችን ያው በሮብና በአርብ ማስተላለፍ ባልችልም መረጃዎችን ይዤላችሁ መጥቻለሁ ለዛሬ።
አዎ ይሰልል መታል አንተ እኮ ላበይ እኮ እናታለን ላበይ ቀርቶ ለኢትዮጵያ ያላትን ብርቷ አንተ ነህና እጅግ አድርገን እናመሰግናለን ወለተ እንደናይስልን ይጠብቅልን አምላክ አሜን አሜን እናንተም ደሞ እናንተን መደገፍ ነበረበት ዝም ብሏል ለምን ስፖንሰር ማድረግ አለባችሁ ስፖንሰሮች አባይን አልደገፉ ማንን ይደግፉ እውነት ነው አባይ አልተደገፈ አባይ እኮ ለትውልድ ይተላለፋል ተብሎ የታሰበ በኢትዮጵያን ኪስ የተሰራ ሁሉም ካኪቱ የሰራው ነው ለኛ በቃ እንደንትን የምናየው ነው አይደል እንዳይናችን ብለን የምናየው ግድባችን እውነት ነው ለምን ነው እንትን የማያረጉት እኔ ራሳቸውን ቢጠይቁ ጥሩ ነው ላለው መሪ እውነት ነው አይ አንድ ቀን እንግዲህ እንትን ማለታቸው አይቀርም በያስባለው እውነት ነው እንደ አይነት ሀገራዊ ፕሮግራም በተለይ ደግሞ ስለ ኢትዮጵያ ህዳሴ ግድብ ስለ አባይ የምናደርሳቸው ፕሮግራሞችን በተመለከተ እውነት ለመናገር በሰልፍ ነበር ስፖንሰር ሊደረግ የሚገባው ስንት አይነት ፕሮግራም ያደረጉ ግን ችግር የለውም አንድ ቀን የሁሉ ይሳካል የሚል ተስፋ አለኝ አይ ይሳካል ግን ማለት ነው ይሄ ማለት ነው መንግስት ራሱ ስፖንሰር የሚያደርገው ፕሮግራም ነው ለምን መንግስትን እኮ የመንግስትን ስራ እኮ ባበይ ላይ ያለውን ተቅላላ ያንተ እየሰራ ነው እናንተ አዋሽ እየሰራችሁት ነው አይደል እንዴ ስለዚህ ራሱ መንግስት እንኳን ስፖንሰር የሚያደርገው ነው ፖለቲካ ሲሆን መቼም ሌላ የሚሰጠው ይችላል ይሄ እኮ የሀገር ብርት ነገር ነው የሚሰራው ያለው አይደል እንዴ የትውልድ ነው እንደ ብሌናችን እንዳይናችን ብለን የምናየው ነው ይሄንን ለምንድነው ስፖንሰር ማረጉት ግን ስፖንሰር ያረጉትን ደግሞ አመሰግናለሁ እግዚአብሔር ይስጥልን እውነት ነው በነገራችን ላይ ከውጭ ጉዳይ ሚኒስትር መስሪያ ቤትም ከውሃና ሀብት ሚኒስትር መስሪያ ቤት እንዲሁም ከኢትዮጵያ ህዳሴ ግድብ አካባቢ ፕሮግራማችንን በጣም የሚያበረታቱ የሚያመሰግኑ እንትኖች አሉ መልክቶች እየመጡልን ነው መረጃዎችን በቀጥታ እየተጠቀሙባቸው መሆኑን የሚያሳዩ ነገሮችም አሉ በጣም ጠቃሚ መረጃ እንደሆነ ኡቅና እየሰጡ ነው አሁን የሚቀረን እንግዲህ ከነሱ ጋር ተባብሮ መስራት ፕሮግራማችንን ወደ ላቀ ደረጃ ማምጣት ነው ይሄ ደግሞ በቅርቡ እንደሚሆን ተስፋ አደርጋለሁ አዎ እነሱም ማድረግ አለባቸው ለመሰለ ይሄ ማለት ነው አንተ ጋር ተባብሮ መስራት አሁን አንተ የምታመጣው ፕሮግራም ማንንም ይፈራው አዋሽ በአጠቃላይ አሁን መንግስትን እያገዘ ነው ብዬ ነው የምለው እንደገና ቆይ ጎበዝ ጎበዝ አድማጮች አሉ አይደል እንደነ መምህር እንዳልክ እና አብነት ሌሎችም ወንድሞች ሰለሞን ብዙ ወጣቶች አሉ እና እነሱ አድማጭ ጋር ሞጭ ያለ ፕሮግራም ያለው አዋሽ ነው ስለዚህ መደገፍም አለባቸው ግዴታ ነው ወደ አሳቤ ልንጣው ነው እሺ ይቻላል እሺ አዎ እንግዲህ ግብጽ ማለት ነው ያው እኛ ስንሞላ ችግር በጣም ታነሳለች አሁንም በጋምቤላ ክልልም ሰምተናል የተደረገውን አሁንም እየተደረገ ያለውን እየሰማን ነውና ግብጽ እንግዲህ መቼም ለኛ ተኝታልን አታውቅም ኳስ እንትኑን እንኳን እኮ በአሰልጣኙን እኮ ወደው ነው ኢትዮጵያ አሸነፈ እንድታሸንፍ አደረክ ብሎ ያባረረው አይደል እንዴ አዎ እሄን ያ ትኩረት ነው የሚሰጡን እኛ ግን ኳስን ከግድብ ጋር ታያይዙ የሚል ሰው ሰምተናል አይደል እንዴ ያ አይደለም እኛ እነሱ ከግድቡ ጋር ቀርቶ ኢትዮጵያን ስሟን የሚጠራ ሁሉ አይፈልጉም አይደል እንዴ ይህኛ እያንዳንዳችን መረጃ ሊኖረን ይገባል ዝም ብለን ተነስተን የምንናገረው ነገር አይደለም ግብጽ እኮ እኛን አቅቷት ነው እንጂ ለማጥፋት ሁሉ እየጣረች ነው አይደል እንዴ ከዚህ ወዲያ ምን ታደርገናለች ስለዚህ ሁሉም ትንሽ ሳይል ትልቅ ሳይል እንትን ማለት ነው በትኩረት ማየት ነው ያለብን እንደቀላል ኳስማ እነሱማ ኢትዮጵያን በትልቅ መድረክ እንድትታይ ያርገው ብላት የመጡ ልጆቻችን ናቸውና ከግድቡ ጋር ምናያቸው ልጆቻችን ናቸው ጨዋታውንም ከግድቡ ጋር ነው እኔ የራሴ የግለሰብ አስተያየቴ ሊሆን ይችላል ማየው ማለት ነው የሚላፋል ሊል ይችላል እኔ ግን ኢትዮጵያን ስለምወዳት እንደ ኢትዮጵያ ነው ያሰብኩትና ደስ ብሎኛል አግድቡ ጋር ነው ማያይዘው እውነት ነው እኛም ከሱ ጋር አያይዘን ያው ባለፈው ሳምንትም ብዙ መረጃዎችን ወደ እናንተ ስናደርስ ነበር የግብጽ ባለስልጣናት እንደውም አንዳንዶቹ ምንድን ነበር ሲሉ የነበሩት ጨዋታው እኮ ከኢትዮጵያ ጋር ነው ከሌላ ሀገር ጋር ቢሆን ኑሮ ብዙ ማያስጨንቀንም ነበርና መሸነፋችን ትልቅ ውርደት ነው ለ33 አመት ያህል ተከብረን የኖርነውን ተዋርደናል የሚሉ መግለጫዎች በጣም በስፋት ሲሄዱ ነበርና እነሱ በቀጥታንች እንዳልሽው ከዚህ ጨዋታውን የወዳጅነት ወይ ሰላም አድርገው አይደለም የተመለከቱት ጨዋታውን
በቀጥታ ከኢትዮጵያ ዳሴ ግድብ ጋርና ከኢትዮጵያ ጋር ያላችሁ ንትር ጋር አይይዘው ነው ሲደግፉም እንት ሲሉ የነበሩት። ስለዚህ የኛም ተመሳሳይ የሆነ ድጋፍ ብናደርግ ተገቢ ነው። ብዙም እንት ነው ያኮ ይል ምን አለ መሰለ እነሱ እኮ የወዳጅነት ጨዋታ ቢያረጉት እኛን በጥሩ አመለካከት ቢያውን እኮ ኳስ ጨዋታ ነው ብለው እንት ሰላም ይሰጡን ነበር አይደል? እነሱ ግን ወደዋ ሰልጣኙን አባረሩ። እንደገና ሌላ ሀገር አመጣው ነው ያጫወቱ ብለው ተቹን። ወንድ ልጆቻችን ብዙ ሞራላቸውን ሚነካ ነገር ተናገሩ። ይሄ ሁሉ አድርገውን ከግድቡ ጋር አታያይዙት ማለት እኔ አልገባኝምና እንግዲህ ያለው ሰው ራስን ይጠይቃል። አቅም እኔ ግን ኢትዮጵያን ስለምወዳት አንተም ስለምትወዳት እኛ ከግድቡ ጋር ነው የምናያይዘው። ይሄን ልጆቻችንም አሁንም ያበርታልን ያጠንክርልን ነው የምንለው። ለምን ይሄ ኢትዮጵያን ወደ አንድነት የሚያመጣ ኢትዮጵያን ጥሩ ኢሜጅ እንዲያዋት የውጮቹ የሚያረግ ስለሆነ እኔ በጣም ነው እድሜ ጤና ይስጣቸው አመሰግናቸዋለሁ ነው የምለው። ግድቡ ጋር የማያይዘው ሌላው ግብጽ ማለት ነው። እሷ እኮ ሳራ በራን ሳይቀር እኮ እንትን ብላበታለች አልምታበታለች በእንትናችን ማለት ነው በኋችን በራሳችን ሀብት በራሳችን ገንዘብ እኮ በራሳችን አቅ ሰርታበታለች ያንን አልምታበታለች በረሃን ያል ነገር ማለት ነው። ከደጃ ላይ ብርቱካንና ሎሚ እንደገና ማንጎ ነው ነቅላ የምትበላው። እኛ ግን የምንጠጣው እንኳን የለለን መብራት የለለን ሁሉ ነገራችን ድፍን ያለ ሆኖ ተቀምጠን እያለን እኛንን በግድዋ ማይታኛል ለማጥፋት ብዙ ነገር እያረገች ነውና እያንዳንዳችን ትኩረት ማድረግ አለብን። ለምን ልቦና ሰጥቷት እኮ በጥሩ ሁኔታ ብታየን እኛም እንትን አንፈልግም ጠብ አንፈልግም እኛ ሰላም ነው የምንፈልግ። በዲፕሎማሲ እንትን የሚባል ነገር የሚፈታ ነገር ቢሆን እኮ የግብጽ ነገር እኛም እኮ እየሄድንበት ነው። መንግስት እኮ ለአቅሙ እየለፋ ነው። እና አሁንም እኔ የምለው ስለ ግብጽ ነገር እኔ አውርቼም ስለማይታክተኝ ስለ ጅንታዎቹ ነገር አውርቼም ስለማይታክተኝ እኔ የምለው ህዝቡን መንግስትን መደገፍ አለበት። መንግስትም ደግሞ ህብረተሰቡን አስተባብሮ መያዝ አለበት። መንግስታችሁን አተኩራችሁ ያዙ። አሁን በቀደም ፓርላማ ላይ የፓርላማ ውሎውን በቅድሚያ ነበር ማመስገን የነበረብኝ ዶክተር አብይን ስላብራራልን ነገር ሁሉ በጣም ነው የማመሰግነው። አሁንም እድሜ ጤና ይስጠው። እኔ ከፖለቲካው ጋር እንዳያያዙብኝ ግን ኢትዮጵያን ስለሚወድ ያብራራው ነገር በጣም ስላረካኝ አሁንም እድሜ ጤና ይስጠው ያቆይልን። እና እንዲህ አይነት መንግስት ምል እየተሰደበ ህዝቡን የሚገዛ ዛሬ ቤታችን እንኳን መምራት አቅቶናል። ሚስቶቻችንና ባሎቻችን መምራት አቅቶናል አይደለ እንዴ? እሱ ግን 120 ሚሊዮን ሰው በተበለሻሸ መንገድ መጥቶ በተበለሻሸ ነገር መጥቶ ውስብስብ ባለ መንገድ መጥቶ ይሄን ሁሉ እየሰራ እሱን አፕሪሼት ማድረግ አለብን መደገፍ አለብን አይዞህ ማለት አለብን። በዚህ ሰዓት እሱ ባይኖር ኑሮኛ ብዙ አደጋ የሚደርስብን ነው። ኢትዮጵያ ደግሞ እኛ ሌላ አገር የለንም እና በርትተን መስራት አለብን። አሁን የጋምቤላው ነገርም በትኩረት የሚታይ ነው። ጁንታዎችም ዝም አላሉ እንሰማለን አለ ኩሽንታ አለና እነሱም ላይ ትኩረት መደረግ አለበት። እና የግብጽ ነገር ግን በትኩረት የሚታይ ነው። አንተ ግን ለምታደርገው ነገር ለምትሰራው ስራ ሁላ ዋጋን ፈጣሪ አምላክ ይክፈል። የኢትዮጵያ አምላክ በጣም ወድህ አመሰግናለሁ። አንተንም አከብራችኋለሁ ወዳችኋለሁ። ለሌሎቹ ለመልቀቅ ነው አመሰግናለሁ። አመሰግናለሁ ጅጋር ግን አመሰግናለን። ወለተ ማርያም እንግዲህ ያው ይዞትር አድማጫችን የዶይዞትር አጋራችን ናት። ጅጋር ግን አመሰግናለን። መታነሳቸው ሀሳቦች በሙሉ አመሰግናለን። የተከበራችሁ እና የተወደዳችሁ አድማጮቻችን እንግዲህ ሌላ ማድማጭ አለ ያለኝ ነው። ሃሎ ሰላም ሁመር። ሰላም ሰላም እንደምን ዋላችሁ? እንደምን ዋልክ? ደህና ነኝ። ማን እንበል ከየት ነው? ዳዊት ካያት። ዳዊት ካያት እንዴት ነህ ዴቭ? እግዚአብሔር ይመስገን ሁሉ ሰላም አለን አለን። ሰላም ነህ? እግዚአብሔር ይመስገን። መቅደም ላንተም ለሚዲያውም ላቀለጥኩት ነው ምስጋና የማቅረብ ፈልጋለሁ። እናመሰግናለን። በመቀጠል ያው ይሄ እዳፍ ግድብ እስካላለቀ ድረስ የደስም ሆነ ሌሎች ተላላኪ እንትኖች እንደማያባሩ ይታወቃል። እና ሌሎች ቅንጡ የሆኑ ፕሮጀክቶችም ለጊዜው እንደው ዘግየት አድርጎ ይሄንን እዳፍ ግድባችንን ጨርሰን የዜጎችም የዜጎቻችንን መፈናቀል መሞት መቁሰል የሚቀጥል ነገር ነው ይመስለኝ ፕሮጀክቱ እስካላለቀ ድረስ። እና ዛሬ ብቻ አይደለም ይሄ ጫና የበዛው በዘመን ኢህአዴግ ጊዜም በእነዚህ ሁለቱ ድንበሮች ላይ በቤንሻንጉል እና በጋምቤላ በኩል ሰርጎ ገቦች በብዛት እንደሚገቡ ይታወቃል። እና ይሄንን በአርቲፊሻል ኢንተለጀንስም ሆነ በስፋይ ድንበር መቆጣጠር የተቻለ ሌላው እንደገና ደግሞ ውስጥ ገብ አሉ እንደገና ደግሞ ወዳደር የሆኑ ዜጎችም አሉ በአመራርም ደረጃ ነው
ሁሉም መንግስት እንደዚህ አይነት ክልሎች ላይ እያጸዳ የዜጎችን የሰላም የመኖር የመጥፋቸውን ማስከበር እንዳለበት ነው የሚሰማኝና ጠንከር ያለ እርምጃ ውስጡን ማጥራት እንዳለበት ነው የሚሰማኝና ሌላው የግብጽና የሱዳን ጫና አሁንም ቢሆን ይቀጥላል። በተለይ እነዚህ በምስራቅ አፍሪካ ያሉ የእንትኖች ሀገሮች ለጊዜው ካንተ ጋር እየተስማሙ ይመስላል እንጂ አንድ ቀን ደግሞ በራሳቸው አገራቸውን ነው የሚሸጡትና አመራሮችን ማመን ከባድ ነው። ኢትዮጵያውያን ለእንደዚህ አይነት ነገሮች ተጋላጆች ናቸው። ራሳቸውን ያምናሉ፣ ሰዎችን በቅላል ያምናሉና እዚህ ላይ ነው ጥንቃቄ ብናደርግና ይሄ የዳሴ ግድቡን በጊዜው ማጠናቀቅ ብቻ አማራጫችን ከጫናም ከዲፕሎማሲም ጫናም ከሚደርስብን ጫና ይህንን አጠናቅቆ በጊዜ ማስረከብ ብቻ ነው። 2015 ተባለ፣ አሁን ወደ 2017 ሄደ። በሄደ ቁጥር እንደገና ደግሞ ገንዘቡም ገዛን ያህል እየጨመረ ነው ባለበት ስለማይቆም ማለት ነው። ያለው አማራጭ ሌሎች ዜጎች እንትኖችን ፕሮጀክቶችን ማዘግየት በቃ። አሁን ለምሳሌ ለአዲስ አበባ ሁሉ 2 ቢሊዮን ብር ምናምን ይወጣል፣ ግን ወደዚህ እንኳን ትራንስፈር ቢያደርጉ በጊዜ ማጠናቀቅ ይቻላል ብዬ ነው የማስበው። እንደው እግዚአብሔር ይርዳን ነው የምለው። ዑመር በጣም ነው የማመሰግነው ነው ሚዲያውን ማንሰንም እግዚአብሔር አክብርልኝ። አሜን። ዳዊት እጅግ አድርገን እናመሰግናለን። እንግዲህ አንተም ዜዞትር አድማጫችን ተነሳችሁ ሐሳቦችም ጥሩ ናቸው። እናመሰግናለን። የተወደዳችሁና የተከበራችሁ አድማጮቻችን ዳዊት ያነሳው ሐሳብ የዛሬ አመት ይመስለኛል አድማጭ አለ ያለ ነው። ከአድማጭ በኋላ ተመልሼ መረጃዬን አደርሳለሁ። አሎ አለን በእንስንት መከራ ተገናኘን። በመጣ ይሻለኝ ነበር ማረጋጭ ዝናቦንና አላባራ ሲለኝ ነው ያለውበት ጋር እኛኮ ደሞ ከመገናኘት ያግደንም ጎርፍም ቢሆን በብለ ያባይ ጉዳይ ተነስተው ደሞ ያው አዘር ፈርስት ይላል እንዳልክና አስቀደምንና እውነት ነው ዛው ፈረሱ ደሞ ያው እስቲ ምን ተሰማን ምን ነገር በሚለው ስለተገናኘን እጅጋ አንተንም ቴክኒሻኑን ቀጥታ ስለተገናኘን አመሰግናለሁ። እኛም እናመሰግናለን አስራ አለቃ ብነት ምትኩ። እና ትልቁ ነገር በዚህ ሳምንት ከነበሩት ደስ ካለኝ እንግዲህ ኬንያ እኛ ሀገር ላይ እንግዲህ ብዙ ታሪክ የሰሩ ቀደም ዘፈን ከ የክብር ዶክተር ቴድሮስ ካሳውንን አዲስ አለማየሁን ዶክተር ከአዲስ አለማየሁን ስንሰማ ምን አየኝ በዚህ ሳምንት ላይ እዛ እንግዲህ ኮንፈረንስ ነበር ደብረ ማርቆስ ላይ። ኦኬ። በሳቸው ስም የተሰየመ አዳራሽ አለ። ከዛ ደግሞ በአንድ በጎ አሳሳቢነት እንግዲህ ጥበቡ በለጠን ታውቀዋለህ እዛ ሄዶ እንግዲህ የታሪክ ተመራማሪና ተቆርቋሪ ነበር። እንዴት ይሄን ሁሉ ተደርጎ ትልቁን ሰው ዘነጋችሁት በሚል አንድን ሰው አንስቶ ከዛ በሱ ስም ደግሞ መንገድ መሰየሙን ስንሰማ ተመስገን ገብሬ መሰለኝ ደራሲ አያሲ ጋዜጠኛ ብዙ ባለሙያ ነበረ እሱንም ተቀብሎ ደግሞ ያን መንገድ ሲሰይሙለት እንግዲህ ያለ መታደር ሆኖ ሰሞኑን ደግሞ በኬንያም ውስጥ በአጼ ኃይለ ሥላሴ መንገድ ተሰይሟል። አይተነዋል ሰምተናልና እኛ ሀገር ላይ የለወጥን ያለ ነው። ኃይለ ማርያም ባምቦ ብቴ ተለውጧል። ትልቅ ታሪክ የሰሩ አባቶቻችንን እኛ መጨመር ሳይሆን ማደስ ሳይሆን መደምሰስ ነው ያለውና ትልልቁ ያከበሯቸው ጃንሆይ ቢቁ ከ20 30 የህግ ዶክትሬት የክብር ዶክትሬት ከዓለም አቀፍ ያገኙ መሪዎች አንዱ እሳቸው ናቸውና እኚህ ሰው ደግሞ በእኛ ሀገር ላይ ብዙ መታሰሚያቸውን እየቀየርን እንጂ እያበለጸግን አይደለም። ቲኤምኤስ ተንፈሪ መኮንን ትምህርት ቤት የሚባል አቃለው ብዙ መንገዶችም ሄደዋልና የኃይለ ማርያም ማሞ በል የበላይ ዘለቀን በላይ ዘለቀን ምን ቀይር ብሎ አማራ ክልል ላይ ሲነጋገሩ በዚህ ሰሞን ሰምቼ ነበር። በስም ያሚሆንን ቀይር የሚል ነገርና ያሳዝናል። እንግዲህ ትልቅ ታሪክ የሰሩትን አባቶቻችንን አርበኞቻችንን በአንድ መስስ ታሪክ ሰርተው ነው እዚህ የደረሱት። እኛ እነሱ ያቆዩትን ሀገር ነው እያስቀጠለን ያለ ነውና ታሪክ አዳሽና ታሪክ ሰሪ ትውልድና በልጽግልና ወደ ህዳሴውና ግብጽ ስመጣ ቀደም ሰምቻለሁ የአረብ ሊግ ማለት የአንድ ሳንቲም ሁለት ገጽታ ነው። ከግብጽ ጋር ምንም አንጠብቅም። የአረብ ሊግ ማለት ግብጽ ማለት ነው። ግብጽ ማለት የአረብ ሊግ ነው። ስለዚህ ከሌ መሐመድ ተባለ ሱልጣን ተባለ እዛ ሆኖ ይሄ ነገር እንዴት ነው የሚለውን ነገር ቢያመጣ ኢትዮጵያ ላይ የሚያመጣው እኛ ሶስተኛው ሙሌት ከመሞላት ወደ ኋላ አይለንም። ሲቀጥል ደግሞ ትናንትም ከትናንት ወዲያም ሰምቻለሁ የዩክሬንና ራሽያ ጦርነት ምናልባት የጸጥታው ምክር ቤት ዳይቨርት አድርጎ ወደዛ ትኩረቱን አድርጎ ይሆናል የሚል መልካም አጋጣሚ ነው የሚባልም ነገር ሰማ። መልካም አጋጣሚ አይደለም። ምክንያቱም እኛ በኢትዮጵያ ብቻ አይደለም እናስበው፣ በዓለም ላይ በጦርነት የሚመጣ ሰላም አይደለም። የዩክሬንና የራሽያ ጦርነትን ዓለምን አወዛግቧል፣ ኑሮን አመሰቃቅሏል። ሰላም ቢሆን እነሱ ተሰበሰቡ፣ ከነገ ወዲያም ሊሰበሰቡ ይችላሉ፣ ነገም ሊሰበሰቡ ይችላሉ። በአፍሪካ ጉዳይ ግን አፍሪካ ናት መወጣት ያለበት። ያ መልካም አጋጣሚ ነው ብለን እንደ ኢትዮጵያ ዲፕሎማትና እንደዚህ
የኢትዮጵያ ፖለቲካ በቆየ ይሄ ነገር ጥሩ አጋጣሚ ነው ማለት የለብንም። ይሄ እንዳለ ሆኖ ዲፕሎማቶቻችን አክቲቪስቶቻችን በጣም መስራት አለብን። ምክንያቱም ምንድነው ያ ማዘናጋያ ሊሆን አይገባም። ዩክሬንና ራሽያ ጦርነት ውስጥ ነው ያለም አቀፉ ጸጥታው ምክር ቤት ነገም ከነጎዳም ኤክስቴንድ ያደርጋል። ለኛው ኦፖርቹኒቲ ወይንም አጋጣሚ ነው ማለት የለብንም። እንዳልኩ ግን የኛ መተባበር አንድ መሆን ጋምቤላ ላይ ያልናት ሲስተም ይሄ ነጻውቂ ተብሎ ሰሞኑን የሰማነው የሚያስተላልፈው መልእክት አለ። በሚኒሻንጉል በጋምቤላ የህዋትም መተለው በዳይሬክት በዚህ ሰላም ስማማለው ይላል። በዛ ሌላ ነገርም ሊያመጣ ይችላል። ምክንያቱም ቀድሞ ሁኔታ ማሟላት ስላለ ያ ደግሞ ጊዜ ማራዘሚያ ነው። መቼም መጠራጠር ያልጠረጠረ ተመነጠረ ነው። እነሱ ሰላም እንፈልጋለን ብለው እኛም ግንባታውን አያስተናግሉብንም። በዚህ በስተጀርባ በነጻውቂዎች በኦነግም ብለው በዚህ በኦነግ ነው ምናምን የሚባለው በነጻነት የጋምቤላው የተባለው እነዚህ ሁሉ ወደ ቤኒሻንጉል የምትሄድ አንጻራዊ ሰላም ነገም ይመጣው አይታወቅም። በጣም መጠንከር ያስፈልገናል። የመከላከያ ኃይላችን እንደገና የኢንተለጀንት ግሩፑ እንደገና ዲፕሎማትም አክቲቪስቶቻችንም አምባሳደሮቻችንም በጣም ቀን ከማታ መስራት አለባቸው። ሐምሌ ነገ ነው በጣት የሚቆጠር ቀን ነው ይቀራል። ይሄን ነገር በጣም መጠቀም አለብን የሚለውን ሐሳብ ለመስጠት ፈልጋለሁ። አመሰግናለሁ። አስራ ለቃብነት መተኩ ጅጋር ገና አመሰግናለን። እንግዲህ ካንተ የሚጠበቀው ነገር ይሄው ነው። የተለመደ መረጃ ነው ይሰጠን ያለው። ጅጋር ገና አመሰግናለን። እንግዲህ እናመሰግናለን። እሺ እናመሰግናለን። የተወደዳችሁና የተከበራችሁ አድማጮቻችን እንግዲህ በጣም እሳት የላሱ የኛ አድማጮች የሚሰጧቸው አስተያየቶች እጅግ በጣም የሚገራርሙ ናቸው። ከመጀመሪያው ጀምሮ እየሰማችኋቸው ነው። በጣም ቦምብ የሆኑ ጥሩ የሆኑ የሀገር ፍቅር ያላቸው ናቸው። እንግዲህ እኛም ኩራት ይሰማናል በነገራችን ላይ ምክንያቱም የኢትዮጵያ ህዳሴ ግድብን ምክንያት አድርገን የአባይን ምክንያት አድርገን የኢትዮጵያዊ አንድነታችንን በዚህ መልክ ማጠናከር መቻላችንና እንዲህ አይነት አመለካከት ያላቸው ሰዎች የእኛ ቤተሰብ ስለሆኑ እጅግ ጋር ግን እናመሰግናለን። ሌላ አድማጭ አለ እያለ ነው። እንግዲህ ዛሬ መረጃዎች ነበሩኝ፣ ግን ለአድማጭ ቅድሚያ እንሰጣለን። ሀሎ፣ ሰላም ሰላም፣ እንደምን አላችሁ? ሰለሞን ከደብረ ዘይት እንዴት ነህ? እግዚአብሔር ይመስገን ሰላም። እንግዲህ ያው ሰምቻለሁ ሁሉም ነገር እና እኔ አንድ እነዚህ አሁን ለምሳሌ የግብጽ መሪ በዞች አንዴ ደስ አንዴ ጠንከር የሚሉት ብዬ የማስበው የግብጽ መሪዎች የአባይ ጉዳይ ምንም የማይጎዳ መሆኑን ያውቁታል ብዬ አስባለሁ። ግን ከዛ በፊት የሰሩት ስራ አለ። ለምሳሌ በተለያየ በትምህርት በሚዲያ በታሪክ ሁሉ ስለ አባይ የተናገሩት ያስተማሩት ሚናስትርክ አጣብቅኝ ውስጥ የከተቷቸው ነው ይመስለኝ። ይህን ትርክ ደግሞ ለመገልበጥ ፈተና የሆነባቸው እኔ እንደማስበው እውነት ነው እውነት ነው። እንደዛ ነው። በእርግጥ የሚተኛ ጠላት የለንም። በዲፕሎማሲም በሽምቅም በባንዳዎችም በማሰማራት በእያንዳንዱ ሰከንድ ይሰራሉ። በተለይ ደግሞ ጉዳያችሁን ከፍተኛ ጉዳይ አድርገው ይዘውታል። እኛስ እንዴት ነው አሁን በተለያዩ አጀንዳዎች ስንወጠር እነሱ አጀንዳ የተመቸ ሆነው ነው በእነሱ አጀንዳ ሆነ የተመቸ ሆነን አለን ሀገር ለማስተራመስ የሚያደርጉት ጥረት እያየ ነው። አሁን ግብጾች ይህን ጉዳይ ጉዳያቸው ሁሉ ጉዳይ አድርገው ነው የያዙት። እና እኛ ደግሞ በእንደዚህ አይነት ሁኔታ ማድረግ የሚገባንን እኛም አጀንዳችን ያለው አባይ ግድብ እየጠነከረ በሄደ ቁጥር እየጨረስን በሄደ ቁጥር ፈተናችን እየበዛ ነው የሚመጣው። የሚተኛልን ጠላት የለንም። ይህን አውቀን የውስጥ አጀንዳችንን እኛን የሚያስራምሱበት የውጭ አጀንዳ ከውጭ የመጣውን አጀንዳ እስኪ መለወጥ እንዴት ነው? ብዙ ጊዜ ይነገረናል እርስ በርሳችን አንድ ሆነን ሁሉንም አባይን ዛፋይ ሁላችንም ቅድሚያ እንድሰጥ ይነገረናል። እና ይህንን ነገር እኛስ እንዴ አንነቃም ወይ ነው እና ይህን ነፍተን እኛ እነሱ እንደማይተኙ አውቅን። በተለይ ደግሞ ግድቡ እየጠናከረ በሄደ ቁጥር ፈተና እየበዛ መሄዱ አውቀን ጠንካራ መሆን መቻል አለብን። በተለይ ደግሞ ከመከላከያችን ጎን መሆን አለብን። ከጸጥታ ኃይላችን ጎን መሆን አለብን። ይህንን ነገር ህብረታችንን ፈጠን አገራችንን አባያችንን ማስቀጠል ትልቅ ልክ እነሱ ጉዳያቸው ጉዳይ አድርገው የመጀመሪያ ደረጃ ማድረግ አለብን ለማለት እውነት ነው። እውነት ነው ሰለሞን፣ እጅግ አድርገን እናመሰግናለን። ሰለሞን ከደብረ ዘይት ለሰጠህን በጣም ጥሩ አስተያየቶች ናቸው። እናመሰግናለን። እሺ የተከበራችሁና የተወደዳችሁ አድማጮቻችን እንግዲህ መረጃዎችን ወደ እናንተ ለማድረስ ያህል ለተወሰነች ደቂቃ ያህል አድማጮቻችን ትንሽ ትታገሱንና እኛ ጋር በእጃችን ያሉትን መረጃዎች
ወደ እናንተ እናደርስና ከዛ ደግሞ በመሐል እናንተ ትገባላችሁ ማለት ነው። ቅድም ዳዊት ካነሳው ሐሳብ ጋር በተያያዘ ነው እንግዲህ በነገራችን ላይ ከዚህ በፊት ክቡር ተቆላይ ሚኒስትር ዶክተር አብይ ኢትዮጵያ ከዚህ በኋላ እንዲያውም እንኳን ኢትዮጵያ ህዳሴ ግድብን አይደለም ሌሎች 100 ግድቦችን ተገነባለች ባለች ጊዜ ያሉትን ግብጾች የሰጡትን መልስ ማስተዋወስ ተገቢ መስለኛል። የዛሬ አመት ነው ምንድነው ያሉት ግብጾች ግጭግር የለውም ኢትዮጵያውያን 100 ግድብ እንገነባለን ይያሉ ነው ግን ደግሞ እኛ ለኢትዮጵያውያን የቤት ስራን ሰጣቸዋለን የተኙ ፈተናዎችን የተኙ ችግሮችን ቀስቅሰን ኢትዮጵያን እናፈርሳለን ብለዋል በግልጽ ቋንቋ ማለት ነው። ከዚህ በፊት የቤኒሻንጉልን ጉዳይ በደንብ አርገን እንሰራበታለን የኦሮሞ ነጻዎች ግንባር ጋር በስፋት እንሰራለን እናግዛለን እንዲሁም ደግሞ እዚ ሶማሊያ ሶማሌ ክልል አካባቢ የኦጋዴን ነጻዎች ግንባርንም በስፋት እናግዛለን እና ሌሎችን እንዳሉ እናስተዋውሳለን ከህወሓት ጋር የተያያዘ ግንኙነታቸው እንዳለ ሆኖ ማለት ነው። እንግዲህ ጋምቤላ ላይ የተፈጸመው ጉዳይ ሰሞኑን ኢትዮጵያ በአቋሟ እንደጸናች ስለታወቀ ኢትዮጵያ ህዳሴ ግድብ ሶስተኛው ዙር ሙሌት ግብጽ ወደደችም ጠላችም ሱዳን ደገፈም አልደገፈም 2015 ላይ ካርቱም ላይ በተፈራረምነው ስምምነት መሰረት ሙሌቴን ሞላለው ብላለች። ይሄ ጉዳይ ስላላስተሰታቸው ሰሞኑን በዚህ በቤኒሻንጉል አካባቢ እንደገና ደግሞ በጋምቤላ አካባቢ ኢትዮጵያን ለማመስ የመጡበት አካሄድ ከዚህ ጋር ቀጥተኛ የሆነ ግንኙነት እንደሚኖረው ምንም የሚያጠራጥር ነገር የለውም። ግን አሁንም የብስራት ዜና አለን በነገራችን ላይ ለዛም ነው ትንሽ እንደው አድማጮቻችን ትንሽ ጋብ ይበሉና መረጃ እናድርስ ያልኩበት ምክንያት የአፍሪካ ሁለተኛው ትልቅ ግድብ ኮይሻ እየተገነባ ነው በነገራችን ላይ ትልቅ የብስራት ዜና ነው መነግራችሁ። ከህዳሴው ግድብ ቀጥሎ ትልቁ ኤሌክትሪክ ማመንጫ ግድብ የኮይሻ ኮንታ ወረዳ ኦሞንዝ ላይ እየተገነባ መሆኑን መረጃዎች ደርሰውናል። 2.5 ቢሊዮን ዩሮ የሚያወጣ ሲሆን ከፍታው 180 ሜትር ነው። ከህዳሴው ግድብ በከፍታ 35 ሜትር የሚበልጥ ቁመት ያለው ግድብ ነው። 1 ኪሎ ሜትር ይጠጋል። ግድቡ ወደ ኋላ የሚዘረጋው ሐይቅ ወደ 130 ኪሎ ሜትር የሚሆን ርዝመት ያለው ከግቤ 3 ግድብ ጋር የሚገጥም የሚሆን ትልቅ ግድብ እየሰራን ነው ተብሏል። ግንባታውን የሚያካሂደው የኢትዮጵያ ህዳሴ ግድብን እየሰራ ያለው ሳሊኒ ኮንስትራክሽን ነው። ኮይሻ በከታይ 3 አመታት ሲጠናቀቅ 2170 ሜጋዋት የኤሌክትሪክ ኃይል በማመንጨት የግብጹን አስዋን ግድብ በመብለጥ ከህዳሴው ግድብ በመከተል ትልቁ ኃይል አመንጭ ግድብ ይሆናል ተብሏል። እንግዲህ አስዋን ግድብ ማለት እንደሚታወቀው የግብጹ ትልቁ ግድብ ነው። በርግጥ ኢትዮጵያ ህዳሴ ግድብን የሚበልጥ ትልቅ ግድብ አላቸው። ኢትዮጵያ ህዳሴ ግድብን 2-3 ጥፍ የሚበልጥ ሰደል ዓሊ የሚባል ግብጾች ግድብ አላቸው። ከሰደል ዓሊ ግድብ ቀጥሎ አስዋን ይተከሳል። አሁን እንግዲህ ይሄ ግድብ ኮይሻ እየተገነባ ያለው የኛ ግድብ ከአስዋ ግድብን የሚበልጥ ማለት ነው። ከኢትዮጵያ ህዳሴ ግድብ ግን አንደኛ የሚሆን። ስለዚህ ኢትዮጵያ በአፍሪካ ሁለት ትልልቅ ግድቦችን እየሰራች ነው ማለት ነው። በሌላ ቋንቋ አንደኛ ኢትዮጵያ ህዳሴ ግድብ ነው፣ በአፍሪካ አንደኛ በአለም 10ኛ የሆነ ትልቅ ፕሮጀክት ነው። ይሄንን ያከናወነ ነው። ግንባታውን በተመለከተ ምን ያህል ፐርሰንት እንደደረሰ ደግሞ በኋላ መረጃውን ወደ እናንተ አደርሳለሁ። እና እንግዲህ ግብጾች ይውጣላችሁ አይነት ነገር ነው። ግብጾች ምንም እንኳን ኢትዮጵያ ይሄን በማለቷ 100 ግድብ እንሰራለን በማለቷ ትልቅ ፈተና እናመጣባታለን ኢትዮጵያን እናመሳታለን ቢሉም አሁንም በዚህ መንገድ እየሰራን መሆኑን መረጃውን ወደ እናንተ ለማድረስ ያህል ነው። ኢትዮጵያ ወደፊት እየሄደች ነው። የመጀመሪያው የኤሌክትሪክ ኃይል ማመንጨት ፕሮጀክት ፌብሩዋሪ 20 ላይ መከናወኑ ይታወቃል። ከሰኔ 15 አካባቢ ደግሞ ዩኒት 9 የሚባለው ተርባይናችን ደግሞ ሌላው ሁለተኛውን ዙር የኃይል ማመንጨት ስራ እንደሚሰራ እየተጠበቀ ያለበት ሁኔታ ነው ያለው። እንግዲህ ሌላ መረጃ አለን። ከዚህ ጋዜጠኛ አምራዲ በጣም የተለሳለሰ ነው የተባለውን የአልሲሲ መግለጫ ከተቸው ወዲህ ውሃ ቀይ መስመር ነው ማለታቸውን አደነቀ የሚል አንድ መረጃ ወደ እናንተ እናደርሳለን። ይህንን መረጃ እንደጨረስን አድማጮቻችንን ማስተናገድ እንችላለን። ቴክኒሻናችን አድማጮቻችንን መቀበል ይችላል ማለት ነው። የግብጽን ህልውና እየተፈታተኑ ካሉት ዋና ዋና ነገሮች መካከል የውሃ ጉዳይ ቁጥር አንድ ስጋታችን ነው ሲል ጋዜጠኛ አምር አዲብ ተናገሩ ነው የሚለው። ከእንስሳት እርባታና ከወተት ምርት ጋር የተያያዘውን ኤግዚቢሽን መርቀው በከፈቱበት ወቅት አብዱል ፈታህ ሲሲ
እንደተናገሩት ከሆነ የውሃ ነገር ለኛ ለግብጻውያን ቀይ መስመር ነው ሲሉ ሰሞኑን የተተቹበትን የተለሳለሰ ንግግር ለማስተካከል ሞክረዋል ነው የሚለው መረጃው። የውሃ ነገር 100% በእጃችን ያለ ነገር አይደለም፣ በውጭ እጅ ነው ያለው። ስለዚህ የውሃ ነገር ለግብጽ ትልቅ ቻሌንጅ ፈተና ነው ሲል ነው ጋዜጠኛ አምራ አዲብ የተናገረው። በውጭ ኃይል እጅ ያለ ነገር ሁሌም ቢያስጨንቀን አይገርምም። የህልውናችን ዋነኛ መሰረት የሆነው ውሃ በሌላ እጅ ነው ያለው። ለዚህም ነው ስጋት ነው ያልነው ሲል ተናግሯል ነው የሚለው። እንግዲህ አብዱል ፈታህ ሲሲ አሁን በሰጡት መረጃ መሰረት ከዚህ በፊት ከኢትዮጵያ ጋር ወይም ከጎረቤቶቻችን ጋር ሰጣገባ መንገባበት ምክንያት የለም። ሶስተኛው ምዝረት መቃረቡን ተከትሎ ግብጽ የውሃ ተቋሞቿን ማጠናከር መጀመሯን እንዲሁም የተለሳለሱ መረጃዎችን እየሰጠች መሆኑን እና መረጃዎቿ ደግሞ ከስለ ኢትዮጵያ ዳሴ ግድብ የሚሰጡት መረጃ እየተቀዛቀዘ እና እየቀነሰ መምጣቱን የሚያሳይ ራኩባኒዮስ የሱዳኑ ከአልአረቢል ጀዲድ ጋዜጣ አገኘሁት ብሎ ያስነበበን አንድ መረጃ ነበረ። እነዚህ ልዩ የመረጃ ምንጮች ለአልአረቢል ጀዲድ አክለው እንዳሉት ከሆነ ግብጽ ውስጥ እየተስተዋለ ያሉ የውሃ ችግሮችን ለመፍታት መወሰድ ያለባቸው እርምጃዎች ምንድናቸው ተብሎ እንኳን ሲጠየቁ የሰጡት መልስ አስገራሚ ነው። የውሃ ጥረትን ለመመከት ውሃን የማጣራት የከርሰ ምድር ውሃ መጠቀም እርምጃዎችን እየወሰድን ነው፣ ከዚህ ውጪ ሌላ መፍትሄ የለንም ሲሉ አብዱል ፈታህ ሲሲ ባለፈው የተናገሩት መረጃ ነበርና ይሄ መላ ግብጻውያን አስቆጥቷል። አክቲቪስቶች ተናደዋል። የግብጽ ባለስልጣኖች አንዳንዶቹ ስማቸውንም እየቀየሩ አንድ ስማቸው እንዲጠቀሱ ያልፈለጉ የግብጽ ባለስልጣን የአብዱል ፈታህ ሲሲ ንግግር ተቹ የተባለ ትንሽ ተቃውሞ ነገር እየተነሳባቸው መሆኑን ሲረዱ ከባለፈው አምና ከሁለተኛው ዙር ሙሌት ጋር ተያይዞ የሰጡትን መግለጫ ዳግም ብለዋል ማለት ነው። ምንድነው ያሉት? የውሃ ጉዳይ ቀይ መስመር ነው፣ የግብጽን የውሃ ድርሻ ሚነካ ማንንም ደፋር ኃይል የለም ምድራዊ ኃይል የለም የሚል እንደገና ዳግም ሰጥተዋል ማለት ነው። ግን ያ ማለት ምን ማለት ነው? ህዝባቸውን ለማስደሰት የወሰዱት እርምጃ ካልሆነ በስተቀር አምናም የተናገሩት ነገር ዘንድሮ ቢደግሙት ምንም ፋይዳ እንደሌለው ያሳያል ማለት ነው። አድማጭ አለን ማለት ነው። እንግዲህ አድማጭም መግባት ይችላል ከአሁን ሰዓት ጀምሮ። ሄሎ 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 ሄሎ፣ እንዴት ደህና ነን? እንደምን ዋላችሁ? ማን እንበል? ከየት ነው? በለጠ ከወረታ። አዎ በለጠ፣ እንዴት ነህ በለጠ? እግዚአብሔር ይመስገን ሰላም ነህ አለን። ወረታችን ምን ትመስላለች? አየሩ ምን ይመስላል? ዝናብ አለ ወይ? እንግዲህ ያው ዝናብ ከራቀን ትንሽ ሰንበት በታለ እስካሁን ድረስ ያን ያክል ዝናብ የለምና ወረታም ፎገር አካባቢውም እንግዲህ ዝናብ የለም ማለት ይቻላል። ደረቅ ነው፣ አቧራ ነው። ያው ቢቀዘቅዝም ግን ዝናብ ሊጥል አልቻለምና የበረዶ ዜና ሰምተን ነበረ። ጎንደር በየትኛው አካባቢ ነው የዘነበው? ምናልባት ጎንደር፣ እዚህ ደቡብ ጎንደር አካባቢ፣ እዚህ ፎገር አካባቢ ምንም አይነት ዝናብ የለም። ያው ዝናብ ይመጣል ግን አይጥልም፣ ተመልሶ በንፋስ አማካኝነት ተመልሶ ይሄዳል። እዚህ ወረታና ፎገር አካባቢ ምንም አይነት ዝናብ የለም እስካሁንና ያው አርሶ አደሩም ማረስ መዝራትም አልቻለም። ያው ከወር በፊት ነበር መዝራት የነበረብን ግን ያን በዝናብ ምክንያት ያን ማድረግ አልቻልንም እና ያው እንግዲህ ጸሎት ማድረግ ነው የሚጠበቅብን፣ ምንም አማራጭ የለንም። አዎ እውነት ነው፣ እውነት ነው። ፈጣሪ ደግሞ እሱ ያውቃል እንግዲህ እሱ ለእኛ የሚበጀውን እሱ ያውቃል። ጸሎት ማድረግ ነው እንዳልከው። እውነት ነው፣ እውነት ነው። እሺ ወደ ጉዳያችን ስንገባ እንግዲህ ምን ዛሬ ፕሮግራማችን እየተከታተልክ ነው በለጠ? አዎ አዎ እየተከታተልኩ ነው። እና ያው እያነሳችሁ ነው ጥሩ ጥሩ ሰው ጉዳዮችን ነው የምታነሱ እና እንግዲህ ያው በጣም ቆንጆ ነገሮችን እያነሳችሁ ነው። ሰሞኑን ስለ አባይ ነገር እየሰማው ነበር በተለያየ ሚዲያ እና ስለ አባይ ነገር ሁሌም መስራት አለብን እያልኩ እናገራለሁ። ያው አባይ ለጋራችንም የሚጠቅመን ነገር ነው እና ለእኛ ብቻ ሳይሆን ለአፍሪካም፣ ለእኛውም፣ ለምስራቅ አፍሪካውም፣ ለዓለምም የሚጠቅም ነገር ነው እና ኢትዮጵያ ከራሷ አሳልፋ ሌሎችን የምታግዝ ሀገር ናት እና ሁሎችም ሀገራቶች ከኛ ጎን መቆም አለባቸው ብዬ አስባለሁ እና በተለያየ መንገድ ኢትዮጵያን መርዳት ማገዝ እሷን ግድብ እንድትጨርስ ማድረግ ነው እንጂ ከእሷ ተጻጻሪ ቁሞ ከተጻራሪውን ቁሞ ነው ለኢትዮጵያ ለመወገን ወይ ሰዓት ጤነኝነት አይደለም ብዬ አስባለሁ እና ሁሉም ጎረቤቶቻችንም ቢሆኑ በተለያየ መንገድ ኢትዮጵያ ስታገኝ እነሱም ያገኛሉ እና ያው እንዳለመሳደል ነው። በአንድም በሌላም መንገድ አንድ ጎረቤት ሲያርግ ሌላኛው ጎረቤት ያው አይወድም በተለያየ መንገድ እና ይህን ነገር ቢታሰብበት የተሻለ ነው ብዬ አስባለሁ። አሁን ክረምቱ እየመጣ ነው ደግሞ ያው የአባይን የውሃ ሙሌት እንጠብቃለን ሁላችንም እና የአባይ የውሃ ሙሌትን ስጠብቅ ሁላችንም አስተዋጽኦ እያደረግን መዋጮ ለአባይ አሁንም
እያደረግን ብዙ ዳለባት ሀገራችን እኛም ብዙ ዳለብን በያስባለው በስላየ መንገድና ብዙ ዳዎች አለብን እንደምታውቁት ማበረሰባችን ተፈናቅሏን ብዙ ነገሩን አጥቷን ግን ቢሆንም አባይ ደግሞ ከጎናችን አለ ይወላችንም ብራን የሆነውና እሱን መርዳትና ማገዝ የኛ ይወላችንም አላማ መሆን አለበት በያስባለውና ሁላችንም ለአባይጃችን ዘርግተን እሱኛውና የውሃ ሙሌተን ጫጥሰን አባይን ወደ ጫፍ ማውጣትና የትውልዱ የዘመኑ ግዴታ ነው ለቀጣዩ ትውልድ ለማሸጋገርና ሁላችንም ዳግም አድዋ ያነስ ለምንጠራው እሱን ማደግ አለብን በያስባለው ዑመር ምታነሱት ነገር በጣም ቆንጆ ነው በጣም አድርጌ አመሰግናለሁ ትውልድን አመሰግናለን በለጠ ከወረታ እጅ ጋር ገና አመሰግናለን ስለሰጠህን ሐሳብ አስተያየት እናመሰግናለን በጣም ኦኬ የተከበራችሁና የተወደዳችሁ አድማጮቻችን ከራዲዮ ስርጭት በተጨማሪ በዩቲዩብ እና በፌስቡክ አዋሽ 97.7 FM ብላችሁ ለተከታተሉን ትችላላችሁ በቴሌግራምም እንደዚሁ አዋሽ FM 97.7 ላይ ነው የምንገኘው በ0115543316 ወይም መጨረሻውን 19 በማድረግ ሐሳብ አስተያየታችሁን ልታደርሱን ትችላላችሁ ለማንኛውም ከአንድ አድማጭ አለን ይያሌ ነው እሺ ካንድ ረፍት ልነበረ ካንድ አድማጭ በኋላ ተመልሰን መጣለን አሎ ሰላም አለይኩም ሰላም ወራህመቱላህ ጀማል ከቤተል ጀማል ከቤተል እንዴት ዋልክ ጀማል አልহামዱሊላህ ፕሮግራማችን በጣም እየተከታተልኩ ነው ደስ የሚል ዜናም እየሰማን ነው እና ምንድነው ይሄ የሚያመለክተው ይሄ ዲፕሎማሲ ምን በተለያየ ነገሮች አንድ ምርጫ መቀደማን የሚያሳይ ነገር እየተመለከተን ነው ምንድነው አሁን ወደፊት መቀጠል ያለብን ዳሴ ግድባችን ማለት ለኛ አንድ የሉዓላዊነታችን የክብራችን ብቻ ሳይሆን የመኖርችን ህልውና ተደርጎ ነው መታየት ያለበት እውነት ነው እናው እዚህ ጋር መሰራት ያለበት ዲፕሎማሲውን አጠናክረን መቀጠል ዳሴ ግድቡን ለማስጨረስ በገንዘብም በጉልበትም በተለያዩ ነገሮች ህዝብና መንግስትን አንድ ጋር ተደራርተን ማጠናከር ይኖርብናል እውነት ነው እናው ግጦች የሚሆኑ ሱዳኖች የፖለቲካ አጀንዳቸውን ዜጎቻቸውን በኢትዮጵያ ህዳሴ ግድብ ላይ በማስመርኮዝ ለመምራት የሚፈልጉት አጀንዳ ፈጥንት ነው ያለ ነው በተለይ ሱዳኖች አሁን የእርስ በርስ ሁኔታቸውን ስልጣናቸውን ለማራዘም ሲፈልጉ ህዳሴ ግድቡ እንዲጠቀሙበታል እና እዚህ ጋር ደግሞ እኛ በትኩረት ማየት አለብን ይህን አጠናክረን መቀጠል አለብን እላለሁ ዑመር አመሰግናለሁ እጅግ አድርገን እናመሰግናለን ጀማል ከቤተል ለሰጠህን ሀሳብ እሺ ጀማል ያነሳውም ሐሳብ ጥሩ ሐሳብ ነው እንግዲህ እንደሚታወቀው አድማጮቻችን ጠንካሮች ናቸው የሚያነሷቸው ሐሳቦችም እጅግ በጣም ደስ የሚሉ ናቸው ከዚህ የግብጽን ውሃ ድርሻ ቀርቦ መንካት የሚችል አንድም ኃይል የለም ሲሉ ሰሞኑን አብዱልፈታህ ሲሲ ከተናገሩት መረጃ ጋር በተያያዘ ካንድ የሙዚቃ ረፍት በኋላ ተመልሰን እንመጣለን ማለት ነው ተመልሰን ስንመጣም እንደዚሁ አድማጮቻችን በ0115543316 ወይም መጨረሻውን 19 በማድረግ የተለመደውን አስተያየታችሁን ልትሰጡን ትችላላችሁ መስመራችን ክፍት ነው ፕሮግራማችን የተለያዩ ሐሳቦችን ያነሳ ነው የተለያዩ መረጃዎችን ካረብ መገናኛ ብዙሃን ያገኘናቸውን መረጃዎችን ወደ እናንተ ያደረስን ነው አድማጮቻችንም ሳትሳት የላሱ አድማጮቻችን የተለያዩ መረጃዎችንም ከተለያየ ቦታ ያደረሱን ነው ከወረታ ከሰሜን ጎንደር እንዲሁም ከደብረ ዘይት እና ሌሎችም እንደዚሁ አድማጮቻችን አስተያየት በመስጠት ላይ ነው የሚገኙት እጅግ አድርገን እናመሰግናለን አድማጭ አለህ ያለኝ ነው አሁንም አሎ ሄሎ ሄሎ አቤት አቤት ሰላም አለይኩም አለይኩም ሰላም ወራህመቱላሂ ወበረካቱሁ ማን እንበል ከየት ነው በሽር ነኝ ከአዲስ አበባ ማን በሽር ከአዲስ አበባ እንዴት ዋልክ በሽር ደህናነን ፕሮግራማችን እየተከታተልክ ነው በሽሬ እስኪ ትንሽ ድምጽህ ጥራት ችግር አለው ትንሽ እስኪ ወይ ወጣ በል ቤት ውስጥ ከሆንክ እሺ አሁን ይሰማል ቀጥል ያው ስላባይ ሁላችንም የሚመለከት ጉዳይ ነው እሺ ባሽር እና ያው አባይን በኢትዮጵያ ብዙ ጥላት አለ ያለም ማጋት ኢትዮጵያ ላይ ያለው የቤት አጥቶበት ያለብን የሚታሰብ ነው ያለኝ እውነት ነው አሁንላችን ማን ነኛ ማንም የሚደፍረን ሰው አለ ቢያላል ዋናው የኛ ኢትዮጵያውያን መጣያከ ነው ስላለው አዎ እና እስ
በሽር ጅጋር ግን እናመሰግናለን። በርግጥ የድምጽ ሲቆራረጥ ነበር፣ ግን ዋናው መልእክቱን ሰምቻለሁ። እኛ ኢትዮጵያውያን አንድ መሆን አለብን። አንድ ከሆን የሚያሸንፈን የለም። አንድ ከሆን ማንንም በመካከላችን ገብቶ ሊለየን አይችልም። የኢትዮጵያ ህዳሴ ግድብና አባይ ደግሞ ኢትዮጵያን አንድ ለማድረግ ትልቅ አጋጣሚ የፈጠረ ስለሆነ በዚህ ጉዳይ ላይ አንድ መሆን አለብን የሚል መልእክት ነው በሽር ያስተላልፈልን። ጅጋር ግን እናመሰግናለን። ሌላም አድማጭ አለህ እያለኝ ነው ስንቴ። ሃሎ ሃሎ ሄሎ ሄሎ እንዴት ነህ ዑመር? ደህና ነኝ አልሐምዱሊላህ። ማን ልበል? እንግዲህ በስመ አብ ማርታ ነኝ ከ22። ማርታ እንዴት ነሽ? ማርታ ከ22 ሰላም ነህ? ደህና ነን። ሰላም ነሽ አይደል? ፕሮግራማችን ባለፈው ሚዲያ ተሰሳም ላይ ደውለሽ እንደነበር ሰምተናል። አዎ እንዴ በጣም በቃ እንዴ ሶስ እኮ ሆናችሁ ቴክኒክ ብልሽት የተነሳ በየጊዜው ነው የሚጨቀጭቃችሁ። አሁንም እንደዚህ አሁንም እንደዚህ ይለኛል ስንቴ። እውነተኛ ወዳጅ እንዲህ ነው በነገራችን ላይ። ሰላም ነህ? ደህና ነኝ። አንቺ እንዴት ነሽ? እግዚአብሔር ይመስገን ደህና ነኝ። በጣም ጥሩ። የዛሬ ፕሮግራማችንን መቼም በጥሩ ሁኔታ ቁጭ ብለሽ እያዳመጥሽ እንደሆነ ይሰማኛል። አዎ የተወሰነውን ነው የሰማሁኝ። እንግዲህ እንግዳም ነበረብኝ ነው እንዴ? የሰማሁትን ያህል እንግዲህ ያው አዎ የአባይ ጉዳይ እንግዲህ የእስትንፋስ ጉዳይ ነው። እውነት ነው፣ እውነት ነው ማርታ። እያንዳንዱ ኢትዮጵያዊ ከጉድለቱም ከሙላቱም ነቅፌታውን ሊያስወግድ በመብራትም በተለያዩ ነገሮች ያለብንን ኢኮኖሚያችንን ለማበልጸግ መነሻው እኛ ሆነን ባለፈው አንተ ተናግርሃል። አዎ ቱኒዚያ የት እንደሆነ ሀገር በትምህርት ባለህበት ሰዓት እኔ ከአባይ ነኝ ሊቢያ አንተ እኔ ከምንጩ ነኝ ስትል ያው የተሰማ ማንኛውም ኢትዮጵያዊ ይረዳዋል። እውነት ነው። እኛ የራሳችን ሆነን የበይ ተመልካች ሰዎች ግብፃውያን ሲያድጉ ሌሎች ሲያድጉ እኛ ሳናድግ ጠላት ሆነውን ለዘመናት ብቻቸውን ሲጠቀሙ የነበረውን አባይ ዛሬ በልጆቿ ብርቱ መነሳሳት ዓለም ባንክም ሳያበድረን ከማንም እርዳታ ሳያበድረን ኢትዮጵያውያን ከኢትዮጵያውያን ለኢትዮጵያውያን የተገነባ ግድብ ነው እና እውነት ነው። ማንም ሊያስቆመን እንደማይችል እግዚአብሔርም ከኛ ጋር እንደሆነ ባለፉት ዘመናት አይተናል። እውነት ነው። ምክንያቱም ግብጽ ሁሉ ጊዜ በቃ ሙሊት ሊጀምር ሲል የምታንቋርረው ማጥራራት አለ። እነሱ እኮ ለጎልፍ ሜዳ ማጠቢያ የሚያባክኑት ውሃ ራሱ እንኳን እኮ አንድ ግድብ የሚሰራ ነው። ከተለያዩ ሚዲያዎችም እንሰማለን። አሁንም እያሰበች ያለችውን አዲስ ከተማ ለመስራት የምታስበው ያው አባይን ተንተርሳ ነው። ያ ግን በሀገራችን በወንዛችን እንዳንለማ እስከ እንትን ድረስ የጸጥታው ምክር ቤት ድረስ በማይመለከተው ጉዳይ ስለ አባይም ተቀምጠዋል። ዛሬ ደግሞ የኢትዮጵያን የዲፕሎማሲንም ደረጃ ኢትዮጵያም ለእውነትና ለሀቅ ጎረቤት ሀገሮችን ለመጉዳት የማታደርገው ራሷን ለመለወጥ የምታደርገው ግድብ መሆኑን ሁሉም ዓለም እየተረዳ ያለ ይመስለኛል። ሰሚ አታለች። ምክንያቱም አሁን ትኩረቱ ለዩክሬን ሆኗል። ለዩክሬንና ለራሽያ ስለሆነ ሰሚ አታለች። አሁንም አትርሱኝ አስታውሱኝ ያህል ነው ጩኸቷ። ማንም ምንም ሊያመጣ አይችልም። በህዝቧ ብርቱ ተጋድለው ኢትዮጵያ ለዚህ ደረጃ ደርሳለች። አሁንም ሐምሌ ላይ እንደምንገድብ በጣም በሙሉ እርግጠኝነት ነን። እውነት ነው። ምክንያቱም የአረብ ሀገራትም ደግሞ ያው የራሳቸው ተወካዮች ናቸው የሚጫጫሁላት ግብጾች ናቸው። እና እኛም ደግሞ ባንጮህም እግዚአብሔር ደግሞ በስውር የራሳችን የዲፕሎማሲ ስራ መላው ኢትዮጵያ ተወላጅ በዓለም ላይ ይንቀሳቀስ። ምክንያቱም ኢትስ ማይ ዳም ከሚለው ጀምሮ ከፍተኛ ንቅናቄ ፈጥሮ ለዚህ ደረጃ ደርሷል። እውነት ነው። አሁንም እግዚአብሔር ከኛ ጋራ ነው፣ እንገነባዋለን። ምንም የሚያጠራጥር ነገር የለውም። ጋምቤላው ጉዳይ ደግሞ ስመለስ ይህ ጋምቤላው ጉዳይ ያው የእጅ አዙር እንትን እንደሆነ እኔ እረዳለሁኝ። ምክንያቱም ያው ሌላ ያጡትን ድል እንደገና በዚህ ለመድገም ነው እየተሯሯጡ ያሉት። ታሪካዊ ጠላታችን መሆኗን ያወቅነው ሁሌ ጊዜ እድገትና ብልጽግናን አሸናፊነትን ለእኔ ብቻ ያለችው ግብጽ በኳስ ሜዳ በመረታቷ ብቻ እንትን በመረታቷ የራሷን አሰልጣኝ እንዳባረረች እንግዲህ ምን ያህል ኢትዮጵያ እንትን ለማለት ምን ያህል ርቀት እየሄደች እንዳለ የራሷን ሰዎች እስከ መጉዳት ጭምር ነው። ስፖርት ለሰላም ነው፣ ለፍቅር፣ ለአንድነት ነው። አዎ። እና ያንን እንኳን አምና ያልተቀበለች ግብጽ ናት። እንኳን የአባይን ቀርቶ እሷ ተቀበለችም አልተቀበለችም እኛ ሙሌታችንን እናጠናቀቃለን። ህዝባዊ ንቅናቄውም አሁን ጥሩ ደረጃ እየሄደ ነው እንደሰማነው ከሆነ። ስለዚህ እግዚአብሔርም ከኛ ጋር ነው።
ሁለታችንም እንሞላለን። የኮይሻንም አሁን ነግረናል። ትልቅ ደል ኢትዮጵያ እንትን እያለች ነው። አዎ አንንም በእውነትና በጽድቅ ከሰራ እግዚአብሔር ከሱ ጋራ ነው። እግዚአብሔር ከኢትዮጵያ ጋራ ነው። ይሄንን አስተያየት ለመስጠት ነው። እጅግ አድርገን እናመሰግናለን ማርታ። ያው አሁን ተሽሎሃል? ደህና ነው? አዎ አዎ። አሁንማ እንደውም ድምጼ ከመጀመሪያው ተሽሎ የመጣ ሁሉ ይመስለኛል። ሻለ ደስሎኛል ስላገኘው። አመሰግናለሁ። ጋራ ጋራ ይስጥልን። አባዬ አዋሾች ኑሮልን። አሜን አሜን ማርታ። አባታችን ናችሁ የልባችንን ምን ተነፍሱበት። እናመሰግናለን ማርታ። እሺ ደህና ወይ። እሺ እሺ። የተወደዳችሁና የተከበራችሁ አድማጮቻችን ከዚህ ከግንባታው ጋር በተያያዘ 85% የሚሆነው ኢትዮጵያ ህዳሴ ግድብ ግንባታ መጠናቀቁን በራሽያ የኢትዮጵያ አምባሳደር አስታወቁ ይላል። ይህንን የዘገበው ሰደል በለድ የግብፁ ጣቢያ ነው፣ የግብፁ ጋዜጣ ነው። ጁን 14 2022 ላይ የተሰራ ነው። 88% የሚሆነው የኢትዮጵያ ህዳሴ ግድብ ግንባታ መጠናቀቁን በራሽያ የኢትዮጵያ አምባሳደር ሆነው እያገለገሉ የሚገኙት አምባሳደር አለማየሁ ተገኑ አስታወቁ። በራሽያ ባለሙሉ ስልጣን አምባሳደር የሆኑት አምባሳደር አለማየሁ ተገኑ ይህን ያሉት ከሩሲያው ስፖትኒክ ጋር በነበራቸው ቆይታ ሲሆን፣ የኢትዮጵያ ህዳሴ ግድብ በኢትዮጵያውያን የሚገነባ ንጹህ ሀገራዊ ፕሮጀክት ነው፣ ስለሆነም የምታስተዳድረውም ኢትዮጵያ ብቻና ብቻ ናት ያሉት አምባሳደር አለማየሁ ተገኑ ምናልባት አስፈላጊ ሆኖ ከተገኘ ብቻ ግን መረጃ ልናካፈላቸው እንችላለን ብለዋል ነው የሚለው። በነገራችን ላይ ይህ መግለጫ እጅግ ስለተመቸኝ ነው ወደ እናንተ ያመጣሁት። ከዚህ ከግንባታው ጋር ተያይዞ 88% ደርሷል። ይህ ትልቅ ዜና ነው። በእርግጥ እንዲህ አይነት መግለጫዎችን መስማት የነበረብን እዚህ ሀገር ውስጥ ካለው ከኢትዮጵያ ህዳሴ ግድብ አካባቢ ነው። ግን እሳቸው እንግዲህ በዚህ አይነት መንገድ አድርሰዋል ማለት ነው። ግን የተመቸኝ መግለጫ እዚህ ላይ የኢትዮጵያ ህዳሴ ግድብ በኢትዮጵያውያን የሚገነባ ንጹህ ሀገራዊ ፕሮጀክት ነው፣ ስለሆነም የምታስተዳድረውም ኢትዮጵያ ብቻና ብቻ ናት ያሉበት ምክንያት ግብጾች የኢትዮጵያ ህዳሴ ግድብን በጋራ ሆነን እናስተዳድር የሚል ጥያቄ በተደጋጋሚ ድርድር ላይ ያነሱት ጉዳይ ስለሆነ ለግብጾች እንግዲህ ተስፋ ቁረጡ አይነት ነገር ማስተላለፋቸው ነው። ከዚህ ከመረጃ ክፍፍል ጋር በተያያዘ እኛ ኢትዮጵያ አስፈላጊ ሆና ካገኘችው ብቻ ስለ ኢትዮጵያ ህዳሴ ግድብ መረጃ መስጠት ካለብን እናካፈላለን። ይህን መረጃም ደግሞ እናካፈለው ለግብጽ ሳይሆን መረጃ ያስፈልገኛል በሚል በተደጋጋሚ እየተናገረ ያለው ሱዳን ስለሆነ ለሱዳን መረጃ እንሰጠው እንችላለን። ምክንያቱም ሱዳኖች በኢትዮጵያ ህዳሴ ግድብ የቅርብ ርቀት የሩሴርስ የሚባል ግድብ ስላላቸው ያ ግድብ ጉዳት እንዳይደርስበት ኢትዮጵያ ውሃ ልትይዝ በባሰበች ጊዜ ውሃ ልይዝ ነው ብላ መረጃ ትሰጣለች። ውሃ ልትለቅ ባሰበች ጊዜ ደግሞ ውሃ ለቃለሁ ብላ በመስጠት ለወዳጃችን እና እውነት ለመናገር ከኛ ህዝብ ጋር ምንም አይነት ልዩነት የሌለው ግለ ሱዳን ህዝብ መረጃ ሰጣለሁ የሚል ነገር ነው የተናገሩት። ከግብጽ ሱዳን ጋር መወያየትና አለመግባባቶች በንግግር መፈታት እንደሚያስፈልግም ተናግረዋል የሚል እንግዲህ ዞሮ ዞሮ እዚህ ላይ ያለው መረጃ የሚያሳየው ይህንን ነው። ቅድም በመግቢያችን ላይ ከዚህ ከምስራቅ አፍሪካ ህዝቦች በገንዛ ሀገራቸው በሰላም እንዲኖሩ ብሎም አካባቢያቸውን በደንብ እንዲረዱ እንመኛለን ሲል ኢጋድ በሰጠው መረጃ መሰረት ኢጋድ ሲጀምር ጀምሮ የተመሰረተው እንደ አውሮፓውያን አቆጣጠር በ1996 ነው። በቀጣናው ተከስቶ በነበረው ከፍተኛ ድርቅ ምክንያት የሰዎች ስደት ሲበራከት እንደ አውሮፓውያን አቆጣጠር በ1986 አንድ ዓለም አቀፍ ድርቅ የመከላከልና የልማት ድርጅት ነበር። ያንን ድርጅት ለመተካት ተብሎ ነው ኢጋድ የተመሰረተው ነው የተባለው። የምስራቅ አፍሪካ ሀገራት በተለይም ኢትዮጵያ፣ ጅቡቲ፣ ኬንያ፣ ሶማሊያ፣ ሱዳን እና ኡጋንዳ በከፍተኛ ችግር ላይ ስለነበሩ የቀጠናቸውን የምግብ ደህንነት የሚያረጋግጥና ሰላምን የሚያሰፍን ድርጅት እንደሚያስፈልጋቸው ለተባበሩት መንግስታት ድርጅት አስገነዘቡ። ወቅቱ የአፍሪካ ሀገራት መሪዎችን ያሰባሰበው እንደ አውሮፓውያን አቆጣጠር የ1995 ማለትም የአዲስ አበባው ጉባኤ ለኢጋድ እውቅና ሰጠ ነው የሚለው። የኢጋድ ዋና ተግባር በዓለም ሀገራት መካከል ያለውን ትብብር ማጠናከር ሲሆን በተለይ የምግብ ዋስትናን ለማረጋገጥ የሚደረግ ትብብር፣ የአካባቢ ጥበቃ ትብብር፣ አካባቢያዊ ውህደትን ለማምጣት የሚደረግ ትብብር፣ ማህበረሰባዊ እድገትን ለማምጣት የሚደረግ ትብብር፣ ሰላም ለማስፈን የሚደረግ ትብብርና ጸጥታን ለማረጋገጥ የሚደረጉ ትብብሮች ናቸው ነው የሚለው። ኢጋድ በአሁኑ ሰዓት በቀጠናው ሰላምና ጸጥታ እንዲሰፍን ከሚመለከታቸው አካላት ጋር በቅንጅትም እየሰራ መሆኑን መግለጫ ሰጥቷል። ኢጋድ የቀጠናውን ልማት ለማፋጠን፣ የነዋሪዎችን እድገት ለማስፈን፣ ህዝቦች ስለ አካባቢያቸው ያላቸው አመለካከት እንዲሻሻል፣ ሴቶችን በማብቃት ረገድ በርካታ ስራዎችን እየሰራ መሆኑንም አስታውቋል። በኬንያና በኢትዮጵያ ውስጥም እነዚህ ተግባራትን የሚያፋጥኑ ስራዎች እየተሰሩ ነው የሚለው መግለጫው። ያው እንግዲህ በምስራቅ አፍሪካ ሀገራት ስናነጋገር ኬንያና ኢትዮጵያ በጣም ትልቅ ግዙፍና ተጽዕኖ ፈጣሪ ሀገራት መሆናቸውን ተከትሎ በእነዚህ ሀገራት ውስጥ ያሉ ጋዜጠኞችን የሚያበቃ
ስልጣና ኬንያ ውስጥም ተዘጋጅቷል። በመስራቅ አፍሪካ ሀገራት ውስጥ ያሉ በተለያዩ ሙያ የሚሰሩ አፍሪካውያንን በኔትወርክ የማስተሳሰርና የማስተዋወቅ ስራም እየተሰራ መሆኑን ይሄው መግለጫ ተናግሯል ማለት ነው። ያሳምርትን ምርታማነትን የማሳደግ ስራም ተሰርቷል ነው የሚለው። አሁን ሰሞኑን ኬንያ ውስጥ ሲካሄድ ቆይቶ በተጠናቀቀው ወርክሾፕ በመስራቅ አፍሪካ የሚኖሩ ህዝቦችን የማብቃት ዜጎችን የተፈጥሮ ሀብቶቻቸውን መጠቀም የሚችሉበትን መንገድ ማመቻቸት በሚቻልበት ሁኔታ መክረዋል ነው የሚለው። እንግዲህ ከዚህ ከመስራቅ አፍሪካና ከአፍሪካ ቀንድ ጋር የተያያዙ መረጃዎችን እንደምታውቁት የተከበራችሁ አድማጮቻችን መረጃዎችን ወደ እናንተ እንደምናደርስ ይታወቃል። ይህም የምናደርግበት ዋናው ምክንያት ከኢትዮጵያ ህዳሴ ግድብ ጋር ተያይዞ ከአባይ ፖለቲካ ጋር ተያይዞ የሚታመሱ ወይም ደግሞ ብዙ ችግር የሚገጥማቸው ሀገራት አሉ። አባይ በብዛት የምስራቅ አፍሪካ ሀገሮችን የአፍሪካ ቀንድ ሀገሮችን እንደሚያሳስር ይታወቃል። ታንዛኒያ፣ ኡጋንዳ፣ ኬንያ እና ሌሎች ሩዋንዳ፣ ቡሩንዲ፣ ኢትዮጵያ፣ ኤርትራ፣ ሱዳን፣ ግብጽ እነዚህ ሀገሮች በሙሉ ወደ 11 የሚደርሱ የተፋሰስ ሀገሮች አሉ። የአባይ ፖለቲካ ሲነሳ የነዚህ ሀገሮች ፖለቲካ መነሳቱ ስለማይቀርና ባንድም በሌላም በእነዚህ ሀገሮች ላይ ሰላምና መረጋጋት እንዳይኖር የሚደረጉ ጥረቶች ሁሉ በተዘዋዋሪም ሆነ በቀጥታ ከዚህ ከውሃ አጠቃቀም ጋር የሚያያዙ ፖለቲካዎች ናቸው። ከወተር ፖለቲክስ ጋር ቀጥተኛ ግንኙነት ያላቸው ስለሆኑ አባይን ስናነሳ እንደነዚህ ሀገራቶችን ማንሳታችን የማይቀር ነው። የነዚህ ሀገሮች ሰላም ለሌሎችም ሰላም ነው። የኢትዮጵያ ሰላም ለሩዋንዳ ሰላም ነው፣ ለቡሩንዲ ሰላም ነው፣ ለኤርትራ ሰላም ነው። የሩዋንዳ ሰላምና የቡሩንዲ ሰላምም ለኛም ሀገር ሰላም ነው። ስለዚህ እነዚህ በመስራቅ አፍሪካ አካባቢ ያሉ ሀገሮችን በተመለከተ መረጃዎችን እየተከታተልን ወደ እናንተ እንደምናደርስ ይታወቃል። ወደፊትም ይሄን ማድረጋችን አይቀርም፣ ምክንያቱም ሀያላን ሀገራት አሁን ከፍተኛ ፉክክር ያደረጉበት ያለ አካባቢም ይሆነ መጥቷል። የአፍሪካ ቀንድ ጉዳይ እንዲህ በቀላሉ የሚታይ አይደለም። የቀይ ባህር ፖለቲካ ከባድ ነው። የተለያዩ ሀገሮች ሀያላን ሀገሮች ፉክክር ያደረጉበት ያለም አካባቢ ከመሆኑ ጋር ተያይዞ አሁን የምናስተውላቸው የሰላም እጦት፣ የመረጋጋት እጦት በዚህ በሱዳን፣ በኤርትራ፣ በኢትዮጵያ፣ በሶማሊያ የምናያቸው አለመረጋጋቶች ከዚህ ጋር የሚያያዙ ናቸው። ከሀያላን ሀገራት ፉክክር ጋር የተያያዙ ጣልቃ ገብነቶች ናቸው ወደዚህ እያመሩን ያሉትና እነዚህ አይነት ነገሮችን በሲሪየስሊ መከታተል መቻል እንዳለብን ለማሳየት ነው። እንግዲህ የተወደዳችሁና የተከበራችሁ አድማጮቻችን ከአባይ ጓዳ ከሰባት ሰዓት ጀምሮ አሁን 5 ጉዳይ ወይም 3 ጉዳይ ነው ማለት ይቻላል፣ ሰዓቱ እየተጠናቀቀ ነው። እኔ ጋዜጠኛው ዑመር መኮንን እንዲሁም ቴክኒሻናችን ስንታየው ባንድ ላይ ሆነን ፕሮግራሙን ወደ እናንተ በጥራት ስናደርስ ነበረ። እንግዲህ በሚቀጥሉት ቀናት ደግሞ በሰኞ፣ ሮብና አርብ የሚዲያ ዳሰሳ ፕሮግራማችን ተመሳሳይ ዝግጅቶችም አሉን። ቴክኒሻናችን እና ሌሎች ባንድ ላይ ሆነን እነዚህ ፕሮግራሞችን ወደ እናንተ የምናደርስ ነው የሚሆነው። እስካሁን ድረስ አብራችሁ ቁጭ ብላችሁ በታክሲ በቤታችሁ እና በተለያዩ ዝግጅቶች ላይ ሆናችሁ ፕሮግራማችንን እየተከታተላችሁ ላላችሁ መላው አድማጮቻችን እጅግ አድርገን እናመሰግናለን። በሚቀጥለው ሳምንት በሌላ ዝግጅት እስከምንገናኝ ድረስ ሰላም።